ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ የተጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ትችላላችሁ። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲኤሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት ICM ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በ6 ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ልምድ ባላቸው መምህራን እየተማራችሁ ጥያቄና መልስ የክፍል ስራዎች ፈተና መፈተን ክፍል ውስጥ እንዳላችሁት አይነት በኦንላይን ባላችሁበት ቦታ ከናሽናል አቪሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ Everyone, how are you? እንዴት ናችሁ? ጆር እስከ ጆርናል ኢንትሪ ድረስ መተን ሰርተናል እና ቻፕተርቱን አካውንቲንግ ሳይክልን እስከ ጆርናላይዝ እስከ ማድረግ ሰርተናልና ዛሬ ምናልባት ልንጨርስ እንችላለን። ሰው ስለዚህ ብዙ ለማስታወስ ያክል ማየት እንችላለን። ዴር ኢዝ ኤኒ ቸር ኦፍ አን አካውንት ዴር ኢዝ ታይፕስ ዴር ኢዝ ኦልሶ ታይፕስ ኦፍ አካውንት ዮናስ እስቲ አስታውሰን ታይፕስ ኦፍ አካውንቶችን እስቲ types of account በስድስት አሴት አለ liability owner security owner and expense በነዚህ በአምስት አካውንቶች ነው ይሰራ ምን ማለት ነው አይደል አካውንት አካውንት ምን ነው ሲንግል እንትን ትራንዛክሽን ነው ዛ ሪከርድ የሚደረግ እያንዳንዱን the necessary information to the user set separately ምን እናረጋግባቸው ናቸው ሪከርድ እናረጋግባቸው አካውንቶች እያንዳንዱ ያው አይተናል አይደለ ለምሳሌ ምን አለ there is separately accounts name for example cash ምን አለ beginning balance እንጽፋለን አለን አይደለ yes payment ካለ payment then collection ጋር during the period also ምን እናረጋለን ብለናል እንጽፋለን ብለናል collection ካለ ሪከርድ ነው collection ካለ እንደዚህ አድርገን መጨረሻ ላይ balance ምን ያህል ነው ሚለው ማየት እንችላለን ማለት ነው። ለምሳሌ እሱን ያየነው በምንድን ነው? በአንድ ነው። ስለዚህ አካውንት ሰብዲቪዥን አንደር ምናምን ብለን አይተናል። ሶ አን አካውንት 3 ፓርቶች አላቸው ብለን አይተናል። አካውንት 3 ፓርቶች አሉት። አንደኛው ታይትል ዴቢት ኤንድ ክሬዲት ነው። ታይትል ዴቢት ኤንድ ክሬዲት። ታይትሉ ምን ሊሆን ይችላል አለ? ፎር ኤግዛምፕል ምን ሊሆን ይችላል? ካሽ ከሆነ ካሽ ይሆናል አካውንት account receivable account account receivable account payable account debit credit ያው ባላንሱ ነው የምናስቀምጠው ከጨመረ ባንክ በኩል ከቀነሰም በባላንሱ በኩል so also account also represent በምን the purpose of account can be represent በምን ይመስላል አለን በት account አረ ቲ account ነው capital letter ማለት ነው ይሄኛው ባለፈው እንዳየነው capital letter so እነዚህ classification of accounts እነዚህ ናቸው እንግዲህ አሴት ላይቢሊቲ ካፒታል ሬቨኒው ኤንድ ኤክስፔንስ አሴት አንድ ቁጥር ነው ብለናል ላይቢሊቲ የትም ቦታ ብንሄድ አሜሪካንም ልንሄድ እንችላለን የሆነ ቦታ አሴት አንድ ቁጥር ነው ላይቢሊቲ ሁለት ቁጥር ነው ብለናል የትም በምንም አይነት ሂሳብ ወንት ስንሰራ አሴት አንድ ቁጥር ሆኖ ለምሳሌ ካሽ ስንት ሊሆን ይችላል አለ ዮናስ አሴት አንድ ነው ካሽ 1.1 ይያለ አካውንት ካለ 1.2 ይያለ ጉድ ጉድ ቴንክ ዩ ጉድ ሶ ስለዚህ በደዛ ዘ 5 ግሩፕ ኦፍ አካውንታት አሴት ብለን አሴት ታንጀብል እና ኢንታንጀብል ነው ብለን አይተናል ታንጀብል ምንድነው ካምፒ ሲ ኤንድ ዋት ተች ማይትም መዳሰሱ እንችላቸው ብለናል ሃቪንግ ፊዚካል ኤግዚስታንስ ያላቸው ለምሳሌ ካሽ ላንድ ኮምፒውተር ስቴሽነሪ ማቴሪያል ነው ብለናል intangible demo ምን አይነት ሊሆን ይችላል ማለት not have physical existence ያላቸው goodwill copyright patents rights ምን ናቸው እነዚህን ያካትታል ስለዚህ asset also what are classified into current asset and non-current asset ብለን እንከፍላቸዋለን current asset ምንላቸው can be sold or converted into cash with one accounting year ማድረግ የምንችላቸው ብለን አይተናል non-currentንም ካንድ አመት በላይ የሚለውን አይተናል liabilityም እንደዛ አይደል ላይብሊቲንም ምንና ምን ብለናል ያየነው
ኮረንትና መንገር ነው አከ there is also short term እና long term ወይም ደግሞ current የሚለውን አይተናል current liability እና current liability ብለን እንደ asset ውስጥ ነው አይተናል thank you okay ሌላ ምንድነው ምንድነው current liability ነው ለመባል ምን ያስፈልጋል ወይ የባንድ ዊዝን አንድ አመትና ከዛ በታች ሆነ ግዜ ውስጥ ደውል የሚከፈል መሆን አለበት ጉድ ጉድ ቴንክ ዩ ነን ካረንትስ ማለት ካንድ አመት በላይ ቆይቶ የሚከፈል ጎበስ ጎበስ እሺ ጎበስ ኦኬ ሌላ ሶስት ቁጥር ካፒታል ነው ብለናል ምንድነው ካፒታል ምንድን ነበር ያለው ኢኩዊቲ ወይ ኦነርስ ኢኩዊቲ ነው ብለናል አይደል Yes. ማ ምንድነው ክሌሙ? አዚ ምንድነው ባንክ ስናይ ባንክራፕሲ ምንድነው የምንችለው አንድ ድርጅት ከሰረ ምንድነው መቼ ነው ነበር ያለው? ሊያብሊቲው ካለው ካፒታል ከፍተኛ ከሆነ ደው ያለው ካፒታል ከፍተኛ ከሆነ ባንክራፕሲ አይ ዛ ጊዜ ባንክራፕሲ ተከሰተ። ጉድ ጉድ ከሰረ አንድ ድርጅት ምንድነው በዛ በዛ ረቨኑም ያው ደሜኖ ሶ ሬቨኑ እንዳለው ኢንተረስት ኢንካም እንደዚህ እንደዚህ ያየናቸው ናቸው ኤክስፔንስም እንደዛ ነው ዲ ኦነርስ ኢኩዊቲ ዲክሪዝ ያደርጋል ማለት አረለ ሬቨኑ ደግሞ ይጨምራል ካፒታላችንን ከፍ ያደርግልናል እና እንደዚህ ሶ ሌላው ምንድነው ቻርት ኦፍ አካውንት what does mean this one chart of account ሃና ካናብች ያሽሉ chart of account organize ሆኖ የሚቀመጥበት የራሳቸው account number description አላቸው አዎ ስለዚህ ዋን ኦፍ ዘ ኔቸር ኦፍ ዘ ሊስት ኦፍ account ነው ማለት ባጭሩ ዘ ሊስት ኦፍ account is to be organized in their code is called chart of account እንለዋለን list of account ማለት የእያንዳንዱ list of account ያለው chart of accounts ብለን እንጠራዋለን ለምሳሌ ብለን ይሄ ያየነው ባላንስ ሺት የባቲ አይተናል አሴት ካሽ አካውንት ሰበብ ምናምን ብለን ይሄ ባላንስ ሺት ነው ያሉት ኢንካም ስቴትመንት ላይ እንደዛ ሶ ጆርናላይዝንም የሚለውን አይተናል ጆርናል ምን ማለት ነው የሚለውን እነንም ለማየት ሞክረናል ደን ኦልሶ ጆርናላይዝ ኦልሶ ዘ ፕሮሰስ ኦፍ ሪከርዲንግ ኦፍ ኤቭሪ ትራንዛክሽን አካውንቲንግ ሪከርዱ ጆርናላይዝ ይባላል እና ጆርናል ደግሞ ያለው ሪካርዱ ጆርናል ነው ማለት ሶ ስለዚህ ጆርናላይዝ እናረጋ ጆርናል ኮሚኒቲ ሂስቶሪካል ኦል ታይፕ ኦፍ ትራንዛክሽን ኢስ ጀነራል ጆርናል ሶ ሁሉንም አይነት ታይፕ ኦፍ ትራንዛክሽን ስንጽ ጀነራል ጆርናል ሶ ምን ነገሮችን ማካተት አለበት አለ ጆርናላይዝ እናረጋ ዘ ዴት ኦፍ ትራንዛክሽን ታይትል ኦፍ አካውንት ዴቢት ታይትል ኦፍ አካውንት ክሬዲት ዘ አማውንት ኦፍ ዴቢት ኢን ክሬዲት እንደዚህ ኤንድ ኦልሶ ሪፈረንስ ሪፈረንሶችን ኦር ኤክስፕላኔሽን እንዳለው ያስፈልጋል ስቴፖችን ለማየት ሞክረናል ሶ ኤግዛምፕሎች ያው ያንድ ጆርናል ኢንትሪ መማረስ ነው የሚለው ለማየት ነው ሞክረነው ደን ምንድነው ያንድ ወር የባቲ ትራንስፖርት የሚባል ያንድ ወር ቢዝነስ ትራንዛክሽን አይተናል አይደል አረለ ያንድ ወሩ ነው ቢዝነስ ትራንዛክሽን ሪከርድ አድርገናል ያልገባው አለ እዛ ላይ ያንድ ወሩ ቢዝነስ ትራንዛክሽን ጆርናል ኢንትሪ ሰንሳራ ስታነቡ ያልገባችሁ ካለ ማየት እንችላለን በቀደም በከተማሩ እስከዚህ ተምር ያንድ ወር ሰርተናል ጆርናል ስለዚህ ያልገባችሁ ካለ ዲስከስ እናድርግ ካለ ነው ደዛሩ እንመለስ ኦኬ ታንክ ዩ ሶ ዊ ጎይንግ ቱ ዲስከስ አባውት ዘ አካውንቲንግ ተርምስ just see account termochin eyayenacho bemarebal emich enezi negeroch degagmen enezi gidislu no account malet bilena account means a recurring separately the increasing and decreasing of a financial statement is during the period bilena account malet sunu a recurring showing separately of the account the increasing and the decreasing of the financial statement bilena ቲ አካውንት ደሞ ማለት ዘ ሲምፕል ፎርማት ኦፍ አን አካውንት which resembles the letter T simplest format of an account
chart of account, a list of accounts used by an organization in the quotes. ድርጅቱ አሴትን አንድ ነው ብለናል ከዛ 12 ወይም 1.1 ካሽ 1.2 አካውንት ሰብ ኢንቨንተሪ እያለን ይላል እንደዛ ይሆነ ለሁለት ቁጥር ላይቢሊቲ ነው አካውንት ፔብል እንደስ ፔብል እያለን ይላል ካፒታል እንደዛ ይላል ምን ሊደባቸው ሶ ቻርት ኦፍ አካውንት አሁን ያለው ሶ ዴቪድ ዘ ሌፍት ሳይድ ኦፍ አዋት አን አካውንት ማለት ነው አይደል the left side of an account እንዳየ ነው ማለት credit the right side of an account source of document እቺኛው ያ በለፈ በቀደም ስላየናት ዝምሪ እንትን ይያርኩላችሁ such as an invoice or a cash receipt voucher that evidence the occurrence of the transaction ይነን ያ ባለፈ ማይተሩ journal the book or record journal means the book a book or record where a transaction fully debit and credit and other details are first recorded. You have to first record it. The origin of what? Mendenyal, the origin of? The book of origin, no? Thank you. So journal entity, the debit and credit is recorded in the journal for one transaction. debit and credit ብለ journal entry ስለሆነ ነው ቀደም እንደሰራ ነው ledger also a book where increase and decrease in each account ledger ምን ነው የለንም ያዙ ledger ከዛሬ ጀምሮ ledger ስሙ እንደዚህ ከተባለ book ነው books እንደ ለመዝገበው ሚስ ነው where increase and decrease in each account are separately recorded it is therefore the collection of the individual account of an organization a collection of individual accounts notch a collection of individual account of an organization ምንላቸዋል a collection of individual account ledger ምንላለ a collection of individual accounts እዛ ላይ ምን አለ decrease or increase የሚል እያንዳንዱ account each account are separately recorded also ledger ምንለው እሱ ነው ledger trial balance ከአሁን በኋላ trial balance ስንል showing the final balance of each ledger account ledger ብለናል a collection of each individual account ነው አለ trial balance ስንል ደግሞ showing the final balance of each ledger account for example cash ብቻ ሊኖር ይችላል account receivable ሊኖር ይችላል trial balance balance ነው የሚሰራው it is used to show somehow check if any error were made during the period check ማድረግ እንችላለን trial balance ላይ ሰራለን ዛሬ worksheet a working paper that accountant used to collect adjustment data and easily prepare the financial statement ስለዚህ worksheet ተሰደል የመስሪያ ወረቀት ነው የሚሆነው accountant የሚጠቀምበት collect adjustments data and to easily prepare the በጣም worksheet ተከሰራል በጣም easily ነው financial statement ለመስራት adjust ለማድረግ ሁሉንም ባድ ወርክሺት ተሰራ then adjustment ነው required to update some account before preparing financial statement and then they መቀነስ ያለበት ያልተቀነሰ ዴቢት መኖር ያለበት ክሬዲት ያረግናቸው ይኖር ይችላል ስለዚህ እነሱን adjust እንሰራለን then post closing trial balance prepare after all account have been closed so trial balance ከሰራ balance after all account have been so when we feed the posting from the journal to the ledgers our might chalane posting so posting means after the information about the business transaction has been journalized that the information is transferred to what the specific account affected by each transactions ስለዚህ አሁን ጆርናላይዝ አረግን ወይም ደግሞ የጆርናል ኢንተርቪው ሰራ ዴቢት ክሬዲት አርገን ከሰራን በኋላ ፖስት ነው የምናረገው ፖስት ማለት በአካውንቲንግ ምን ማለት ነው ሴቭ ማለት ነው so the information is transferred to what the specific account affected by each transaction እያንዳንዱ ትራንዛክሽን አፌክት ለምሳሌ ካሽ ትራንዛክሽኑን አፌክት ያረጋል አሴት ለምሳሌ ሊያረግ ይችላል there is also account payable in affect layer ይችላል
the process of transfer the information transfer mennaragbet process demo hosting ennaragalle journalize karagen information transaction journalize karagen bwala the information is transferred to what the specific account affected with ennarago send endamalisno so an account could be of two types it could be two types the two column account and the four column account midilachon bolet melku lenmezagem inchilalle record lenareg posting lenareg inchilalle we will use the four column account for our illustration the two format of account are here under here also anyone two column account midilalle there is ሁለቱም ጋ format ነው ይሄ there is accounts account number ይኖራል for example accounts ይኖራል እዚህ ጋር account for example cash ስንል ምንድነው ስንት ቁጥር ነው አለ cash account cash ነው ነው ምን ሊሆን ይችላል account number ስንት ቁጥር ሊሆን ይችላል አሴስ ቁጥር ነበር ያለው አንድ ቁጥር አረ ስለዚህ ካሽ ስንት ይሆናል ማለት ነው ሁለት ቁጥር ነው 1.1 ወይ ደግሞ 12 ለምንድነው ካሽ ባሴት ስም ላይ ነው ሁለት ቁጥርማ ላይብሊቲ ነው ሶስት ቁጥር ካፒታል ወይ ሞነር ሲኩሪቲ ያለ ነው አራት ቁጥር ሬቨኑ አምስት ቁጥር ኤክስፔንስ ስለዚህ በዛ ስራ ምን ሄደው ማለት ነው በቀደም እንዳየ ነው ዲቴል ባሴት ስም ያሉትን ሊገቡ ይችላሉ ማለት ነው ስለዚህ የሚጻፈው ዴት ይኖራል አይተም ይኖራል እዚህ ጋር ምን አይነት አይተም ነው ፖስት ሪፈረንሶች ናቸው እነዚህ ሪፈረንስ እንጽፋለን ባለፈው እንዳልነው ሪፈረንስን ማንንም ሰው መጥቶ ሶስተኛው ገነ ወይም ደግሞ እኛም ስንፈልግ በሪፈረንስ ነበር ሄደ ከዶክመንታችን ማውጣት እንችላለን ወይም ከሪከርድ ካረግነበት ደን debit ብለን እንጽፋለን dates item per credit ከሆነ credit debit ካልሆነ 00 ያረጋል ለንጽፍ እንችላለን credit ከሆነ item እንጽፋን per እንጽፋን credit ነው ማለት ነው a to column እንላለን debitም creditም ላይ ያብቻቸው ሲጽፉ debit ከሆነ date ምኑን አርገን debit ስንጽፍ creditም እንደዛው for column ላይ ካየን ደግሞ for column account አሁንም እንደዛ አካውንት ሪሲቨብል ማለት እንችላለን አካውንት ሪሲቨብል የምን አካውንት ነው የምን ታይፕ ነው ያሴት ነው የላይብሊቲ የማን ካምስቱ ያሴት ነው አረ ያሴት ስለዚህ ስንት ነው አካውንትን አካውንት ሪሲቨብል ማለት እንችላለን አካውንት ነምበሩ 13 ማለት እንችላለን ወይም 1.3 ስለዚህ እኛው ከዚህኛው ጋር ይለያያል ከቱ ኮሎመን በደም ይለያያል ዴት እንጽፋለን አይተም ፒአሩ ካለ ደን ዴቢት ክሬዲት ብለን ባላንስ እንጠላለን ባላንስ እየጻፈን እንይዳለን ማለት ነው ሶ ዘ ስቴፕ ፖስቲንግ አር ጊቭን ሂር አንደር ሂር ሪከርድ ዘ ዴት ኢን ዘ አካውንት ሪከርድ ስናደርግ ሁሉ ጊዜ ዴቱን ደን ኦልሶ an amount of debit and credit በምን ያህል amount ይሆኑ debit ነው credit ነው እነን ስራ entry to what the account so then insert journal page number in pr post reference column of the account ስለዚህ journal page-ን እንጽፋለን ምን ያህል ነው insert the account number in the pr column of the journal then note the pr column is used for what the reference purpose reference ነው ባለፈው ምን ያህል so the group of accounts used by an organization is ቀደም እንዳልነው ledger እንለዋለን the group of accounts የአካውንቶቹን ስብስብ ledger እንለዋለን a book where increase and decrease in each account are separately recorded it's therefore the collection of the individual account of an organization separately recorded ይደረጋል ግን collection band ላይ ደግሞ collect ማረጋቸው ledger እንላቸዋለን ledger so illustration might chalal as mentioned above to illustrate tlantna yeno illustration the posting process the four column account is used balaratun bitekan and the entry to the cash account are posted as here ah bendezi melku limezegib chalal
ይሄን በቀደም እየሰራ ነው እንግዲህ በቀደም እየሰራ ነው የአንዶር ማለት ነው የባቲ ትራንስፖርት የሚባል አንድ ድርጅት የአንዶር እየሰራ ነው የአንዶር እየሰራ ነው ነው ሰው ይሄ ምን ይባላል ፎር ኮለም እዚህ ጋር እንዳየ ነው ማለት ነው እዚህ ጋር እንዳየ ነው ፎር ኮለም ነው ስለዚህ ፎር ኮለም ምን ለህ ይሄንን በዚህ መልኩ ሪከርድ ይደረጋል በዚህ መልኩ ሪከርድ ለናረግ እንችላለን ሪከርድ ለናረግ እንችላለን ዳይታም ስለዚህ ቼክ ፕሮግረስ ስሪ በቀደምም ሁለት አይተናል ኤክሰርሳይዝ የሰጣችሁ አንደውት ላይ ማለ ባቲ ትራንስፖርት ኤንድ ፖስት ዘ ሪስፔክቲቭ ዴቢት ኤንድ ክሬዲት ኢንትሪ ሂንት ላታል ዴስ 17 accounts include cash arrived by Bharat Transport. Don't continue without doing this because the frame discussion assumes you have Bharat. Then this exercise you have. So wrote the other account used by Bharat Transport and post the respective debit and credits. And you know, this is the first thing I want to do. This is the first thing I want to do. This is the first thing I want to do. ከዛዛን ምናልባት አንድ እስቲ ግራ ከገባችሁ በቀደም ካልመጣችሁ አንድ ጆርናል ኢንትሪ እንዴ ከበቀደም ነቻሌ ሃና አትታዩኝ ወይስ ግልጽ ነው ጆርናል ኢንትሪ ግልጽ ነው ግልጽ ነው አይደለ ማረክ ትችላላችሁ ታንክ ዩ So, trial balance on my YouTube channel. Get them down to trial balance after posting the fade, the posting phase with the results. Then we have to verify the quality of debit and credit balance. Actually, yeah, that natural must not to channel. Debit and credit. This does through the use of the trial balance. So, to is to call them. List the account in the ledger and their balance of to make sure the total of debit balance equals to the credit balance and the trial balance in the name. Debit side and credit side equal. For example, Bharat Transport might channel amount taken from the balance of account after the all transaction have been posted. Therefore, after posting the above transaction should the final balance here also in the market trial balance. For example, cash advantage sub-7 now, in your trial balance system. Back at the end of the year, cash by you go to him. Cash, for example, demos cafe, January 1 in Iran, January 2 million in Iran, a sub-7 advantage is 0.30. Account receivable also does that. Supply does not cause any reason. Then account payment, your capital, dollar, salary expense, which is dollar. As you have to go to the border, balance in the metal. So this is a social asset. So this is a social asset. I'm going to balance debit and credit inside. I could call it a sugar on the ones. Since I have a sugar on the ones. ايه بقدم كسرانو لهم ايه بقدم يسرانو ትራል ባላንሱ ይሄን ይመስላል ስለዚህ ፕሮፍ ለማድረግ ትራል ባላንሱ አር ቶታል ዴቢት እና ክሬዲት ኢኳል መሆን አለበት ነው በትራል ባላንስ ትራል ባላንስ ምን ነው እሱ ትራል ባላንስ ሶ አካውንቲንግ ወርኪንግ ኢዝ ሞር ላይክ ቱ ቢ ፍሪ ፍሮም ኤኒ ዋን ኦፍ ዘ ሞር ዘ ፍሉዊድ ኤረርስ ከነዚህ ኤረሮች ንጹህ መሆን አለበት ምንም አይነት አካውንቲንግ ሲሰራ ሪካርዲንግ ፕሮሰሱን ያስተናከናጉን preparing the trial balance include additional error ሌላ error መስራት የለብንም
Then also the amount account balance was inaccurately listed on the trial balance. እንደዚህ ሊደረግ ይችላል inaccurately recorded ሊደረግ ይችላል ካሽ ለምሳሌ 1000 ብር ሆኖ 2000 ብር ነው ብለን record እናደርግ እንችላለን አይመጣልም ይሄ balance a debit balance was recorded as credit or vice versa ይሄም ግድ ነው balance was entirely omitted then also error posting included also post scenario ስለዚህ እነዚህ ጋር ያየናቸው እነዚህ a debit or credit posting was omitted for a debit amount was posted as a credit or balance ya comedy errors ናቸው trial balance የራሱ limitation አለ debits then adjustment ነው adjustment adjustment ያው ማስተካከል ነው እንግዲህ ነው ስህተት ካለ ምን እናረጋለን ማለት ነው ማስተካከል አንድ ሺህ ብር መመዝገብ ይያለበት ዴቢት መመዝገብ ይያለበት ክሬዲት ጽፈን ነው ሊሆን ይችላል ክሬዲት መጻፍ ይያለበት ዴቢት ጽፈን ሊሆን ይችላል $450 ብለን መጻፍ ይያለብን $540 ብለን ጽፈን ሊሆን ይችላል ቁጥሮቹ ወደዚህ ኤም ኢረር ነው unintentional error ምንላችሁ all that transaction recorded above in journalizing step are the result of daily transactions once transaction is up from the page of time or from the internal operation of the business for example insurance premium are paid for what the certain period of the time premium is ekefelo as paid for what the certain period of time it expired during the time period another example is office supply such as paper pen and also pencils so at the end of the period nazi supply and prepaid insurance must be so lazy nazi magazat allabacho game gestan nebere insurance office me supply menelacho must be credited by the customer the consumed part of the supply debit supply expense so lazy ያ ኢንሹራንስ ስንገዛ የት ነው የምንጽፈው ነው ያለው ባለፈው የምንጽፈው የት ነው ኢንሹራንስ ምን አካውንት ነው ካምስቱ ሲአሴት ነው ላይቢሊቲ ነው ካፒታል ሬቨኑ ነው ኤክስፔንስ ነው ኢንሹራንስ ፕሪፔርድ ኢንሹራንስ ምን ሊሆን ይችላል ሰፕላይ ስንገዛ ፔፐር እንደዚህ ስንገዛ የት ነው የምንመዘግባቸው እነዚህ ምን ዴቢት ምን ክሬዲት ሲናክ በካሽ ነው የገዛነው ንበል ፔፐር 1000 ብር እሺ ጆርናላይዘር በጆርናል ኢንተርቪው ስሩ አና ጆርናል ኢንትሪ ካርሰር ዋናው ትልቁ ጆርናል በነግራቸዋለሁ ጆርናል ኢንትሪ ነው መቀደም እንዳየ ነው ማለት ትልቁ አካውንቲንግ የሚያልቅለት ጆርናል ኢንትሪ ሲሰሩ ነው ዮርዳኖስስ ያስሚን ነበረች መቀደም አይ ቲንክ ያስሚን ያስሚን አትታይኝ ጆርናላይዝ አርጊስቲ በ1000 ብር ፔፐር ገዛሽ ኦኬ ጆርናል ኢንተርቪው እሺ ቆይ ዲዮናስ አይ ቲንክ ዩ ናስ ኖት አንሰር ጆርናላይዝ አርጓት የአንድ ሺህ ብር ፔፐር ነው ያልኩት በካሽ ነው የገዛችሁት
ፔፐሩ ምን ይሆናል ዴቪስ ነው ክሬዲትስ በጣም ስካ ሲምፕል እኮ ነው አ እዚህ ጋር አይደለም የነገርኳችሁ እኮ ነው ካሹ ደግሞ ክሬዲት ይሆናል አይደል ካሻችን ቀነሰ ሰፕላያችን ደግሞ ጨመረ ሰፕላይ ደግሞ ምንድነው ማለት ነው አሴት ነው ብለን አሴት ነው ሰፕላይ እኮ በጣም ሲምፕል እኮ ነው አምባቡ ቢያችሁ ያንበቦች አይደል ገባውታን ስለምትሉ ይመስለኛል እና አይንም ባልተቀም ጥሩ ነው ከዛከው ነው ኤግዛምፕል ስቴሽነሪ ማቴሪያል ቶታሊ ቦርዋት 1900 ነው ይሄ አጀስትመንት ነው መንሳው ስለዚህ አጀስትመንት ላይ መጀመሪያ የተገዙ ሰፕላዮች ምን ይሆናሉ ዴቪት ይሆናሉ አት ዘ ኢንድ ኦፍ ዘ ኢየር ደግሞ ኮንሱም ካረግናቸው በኋላ ደግሞ ምን መሆን አለባቸው ነው ክሬዲትን ማድረግ አለብን ይሄን ነው አጀስትመንት መሰራት አለበት ያልተጠቀምናቸው አወራደ ማለት ነው 1000 ነበረ ፔፐር ዘን አት ዘ ኢንድ ኦፍ ዘ ኢየር 200 ከቀረን 800 ክሬዲት ማድረግ አለብን ኮንሱም ያደረግነው ክሬዲት ማድረግ አለብን So 1900 were purchased and recovered during the year at the end of the year only for what sent qarra ne milachu 150 of the supply are left in hand arana left in hand no ye qarra ilachu the adjusting need to prepare at the end of the year to adjust the supply accounts selezi ያን 1900 ብር ነበር አይደለ መጀመሪያ ላይ ፐርቼዝ ያደረግነው እጃችን ላይ ስንት ብር ቀረ 150 ብር እስኪ ይሄንን ነው መሰረት እንግዲህ ነው ስለዚህ ስንሰራ እንዴት ነው የሚሆነው አሁን ኤክስፔንሳችን ምን ሆነ ነው ጨመረ ቀነሰ ስንጠቀመው ኤክስፔንስ ነው የሚሆነው አይደለ ሰፕላይ ኤክስፔንስ ይሆናል አይደለ ማቴሪያሉ ሰፕላይ ኤክስፔንስ እንደሆነ ኮንሱም ስናደርገው ስለዚህ 1900 ነበር 1700 እጃችን ላይ ያለው ወደ 1750 1150 ስለሆነ ወደ 1750 ምንም ማለት ነው ተጠቅመናል 1750 ብር ተጠቅመናል ማለት ነው ሶ ዴቱን እንጽፋለን ዲሴምበር 31 አት ዘ ኢንድ ኦፍ ዘ ኢየር ስለሆነ ያመጡ መጨረሻ ላይ supply expense ብለን ገዛ supply እናላ ስንገዛ supply ብለን ነበር የመዘገበው supply cash ብለን ነበር የመዘገበው ስለዚህ በደዚህ መልኩ ሪካርድ እናደርጋለን ማለት ነው supply expense supply ብለን adjustment መስራት አለብን ስናሳልፍ በዚህ መልኩ ማለፍ አለበት ማለት ነው በዚህ መልኩ ማለፍ አለበት በዚህ መልኩ ያልፋል So adjustments are dated as the last date of the year. Also, the accounting year here, we assume run from what, January 1 to December 31. So the accounting year will be from January 1 to December 31. And then we have July 7 to July 8 to 7 dress. And then we have to have a new one. So we have to have a new one. We have to have a new one. Leila. additional መስጠት እንችላለን እዚህ ጋር so accrual based and cash based of accounting accrual and cash based of accounting there is accrual based and adjust accrual based and cash based of accounting Cash based of accounting revenue are reported in the period in which cash is received, the expenses are reported by the period. Reported in which cash is paid. So let's see. Cash based when the tag and code, yeah, I'm not going to know. Cash is reported when I'm not going to know. Revenue will be cash is what? Receives in the revenue. And expenses are reported in the period in which cash is what? Paid. Sinkafir. expense ነው ብለን ሪፖርት ማድረግ አለብን ይሄ cash based እንደሆነ ስንከፍል expense እንቀበል አረጋግጥ the difference between cash receipt revenue cash payments this method will be used by organizations that have very few receivable and payable so for most business however the cash based is not an acceptable method
more acceptable አለ ቶ ዳክራል ቤዝ ማየት እንችላለን ብዙ ጊዜ ያው አክራል ቤዝ ነው የምንጠቀመው አብዛኛው ድርጅት so under this method revenue are reporting the period which they are earned and expenses are reported in the period which they are what incurred for example revenue will be recognized as service are provided to what customers or goods sold and when cash is collected most organ ehnyo abzanyo drijit mendine he service unde setten revenue la mezerdemal revenue reported which in they are earned earnings and expenses are reported also which are incurred scenario expenses for example agalgrotu setenal kfiya gen altekebben before malesno min seray agalgrotun fetsemenal servisu setenal for example demozaw lemisale agalgrot seten ye awun so accrual based no cash gen based kono illey cash se yo kasmun cash እጅ በእጅ ስንቀበል ሰነንት ስንቀበል አረበኑ በዛ ነው ሪኮግናይዝ ምናረክ ኤክስፔንስንም እንደዛ so እነን አብዛኛው ድርጅቶች ይጠቀሙበት ማቺንግ ፕሪንሲፕል ሌላ ማቺንግ ፕሪንሲፕል ነው ባለፈው ይሄንን አይተናል በፕሪንሲፕል ላይ አይተናል እሺ ቀደም እንዳለው ወርክሺት ነው ይሄ ያው አካውንታንቶች የሚጠቀሙበት ነው ይሄ አካውንቲንግ ፋይናንሻል ኢዝ ናው ኢን ጋዘ ዘ ዳታ ዊል ኖት ቢ ፕሬዘንት ኢን ኮንቨነንት ፎርም ዘ ወርክሺት ኢዝ ላርጅ ኮሎመን ሺት ፕሪፔር ቱ ዋት አሬንጅ ኢን ኮንቨነንት ፎርም ኦር አካውንቲንግ ዳታ በጣም አሳማኝ በሆነ መልኩ በጣም ብዙ ሮዎች እና ኮሎመኖች አሉት ናቸው ያ ሞሬኛ ሞሬን ከሰራ ወደ ኢዚ ነው እንትን እናስራት ፋይናንሻል ስቴትመንት ኦልሶ there is worksheet as also heading in body also so heading has three parts ነው ታ heading ሁለት organization's name of the form worksheet then period of time cover images image cover አረጋን ሞዲው ደግሞ ምን ምን ነገሮች ይዛል two main column alluds the trial balance is up adjustment is up trial balance ምን ይሰራል debit እና credit እኩል አድርገን ይዘን adjustment ካለ adjust ይደረግ ወደ ካለ adjustment trial balance እኩል እሱ adjustment በኋላ እንደገና trial balance ይሰራል income statement balance sheet ይኖራል ስለዚህ የባቲ ማየት እንችላለን የመቀደሙ የባቲ ማየት እንችላለን የባቲ እንደዛ አሁን እንዳለው አካውንት ታይትሎቹ አሉ እዚህ ጋር አካውንት ታይትሎቹ ይኖራሉ ትራያል ባላንስ እንሰራላታለን ደን አጀስትመንትስ እንሰራለን እንደዚህ እንዳለ አጀስትመንቶች ናቸው አፍተር አጀስትመንት ትራያል ባላንስ ካም ስቴትመንት መጨረሻ ላይ ባላንስ ሺት ሰርተን እንደዚህ እንጣል ማለት ነው እንደዚህ እንጣል ስለዚህ እነዚህ እዛ ላይ ያሉ ናቸው ፎር ኤግዛምፕል the trial balance column this the same trial balance we have prepared before ቀደም እንደሰራ ነው ነው the adjustment column ላይ previously some account balance have to be adjusted at the end of the year also እነዚህ adjustments ሊኖሩ ይችላሉ ቀደም እንዳልነው በመጨረሻ እነዚህ እስከመጡ supply the supply account has debit balance of bill 740 for example is debit balance no sinne መጀመሪያ የነበረ አሲት ነው ወይም supply ስንል ወይም ወረቀት ነው piece pen እንደዚህ ነዚህ ነው the cost of supply in hand on July 31 ላይ ግን ይሄ January 31 ላይ ነው ብር 400 ምን አረገ ጆነል determined to be what 400 ብር definitely I just need to record to bring balance of the account to date እዚች ስራት supply መክሩት እስቲ adjustment ስሩ at the beginning of the year 750 ነው 740 ከዛ መጨረሻ ላይ 400 እጃችን ላይ አለ አሲስሮት ይሄ
Chani Bokara to Chinyon, Sepulin, adjustments. I see. የመጀመሪያ አመት ላይ ስንነሳ 740 ነበር ሰፕላይ ፎር ኤግዛምፕል পেপার পেንስል ሊሆን ይችላል አንድ ኤንድ ኦፍ ዘ ኢየር 400 እጅክ ላይ ቀረ ፈስ አጀስትመንት ኢንስትራክ ስንት ነው ተጠቀመው ማለት ነው 740 ነበር 400 ተጠቀመ ስንት ተጠቀመ ማለት ነው እጃችን ላይ 400 ቀረ ስንት ተጠቀመ 340 አይደል Good. And they didn't ask you to supply or listen. Imagine that Bakash Bingaz Agu or Mubilan of Mazagu. Supply Savam Metarba, Arena? Kash Savam Metarba, Majamba Arena? Yes. Are John Arigam Mazagu? Supply Savam Metarba, Assets in Luna? David in the Municipal. Kashachin de Muslek and the credit in the Narabara? Kaza? Kash Blendemo Savam Metarba. So, አሁን 340 ምን መሆን አለበት? አጀስትመንት ሰራለ። ሰፕላይ ኤክስፔንስ ስንት እንላለ? አረለ ኤክስፔንሳችን ጨመረ ማለት ነው አረ? 740 ተጠቅመናል ማለት ኤክስፔንስ ሆኗል ማለት ነው። ስለዚህ ምን ብለን እናስተካክላለን? ይሄው እዚህ ጋር እንደሚታያችሁ ሼር ባረኳችሁ እንት ላይ ስላይድ ላይ ሰፕላይ ኤክስፔንስ 340 ሰፕላይ 340 supply expense 340 supply 340 ايه adjustment ماشي prepare the insurance ነን እንዴ ምንድን ነው የሚለው Analyze the policy showed that 3/4 of the policy is expired. Three-fourths of the policy is expired. Yes, so expired in 1 month. The only bill matters of what the policy is applicable to what? The future period. So let's see what I've done already. ብንሰራው የሶስት ወር ብንሰራ ራሱ 450 ብር የሚመጣው እሺ ኢንሹራንስ ብንገዛ ኖሮ በካሽ ምን ብለን ነበር ብንመዘግበው ፕሪፔርድ ኢንሹራንስ ካሽ ብለን ነው አይደል ብንመዘግበው መጀመሪያ ላይ አት ዘ ቢኒንግ ኦፍ ዘ ኢየር ፕሪፔርድ ኢንሹራንስ ዴቢት አድርገን አሴት ስለሆነ ከዛ ካሽ ነው ግን አሴትነቱ የሚያጣው ምንድነው እየተጠቀምንበት ስንሄድ ደግሞ ምን ይሆናል ኢንሹራንስ ኤክስፔንስ ይሆንና በዚህ ያልከል ቀንሷል እንዴ ሲቀንስ ዴቢት ይሆናል አሴት ክሬዲት ይሆናል አሴት አረ ሲቀንስ ኤክስፔንስ ደግሞ ሲጨምር ምን ላይ ነው የሚመዘገበው ዴቢት ላይ ነው ስለዚህ ኢንሹራንስ ኤክስፔንስ እንላለን እንደቀድሙ ማለት ነው ኢንሹራንስ ኤክስፔንስ ብለን እንመዘግባለን እዚህ ጋር ሌላ ማየት እንችላለን እነዚህ አጀስትመንቶች ናቸው ምናልባት አንድ ጊዜ ካለ ወደ ኋላ አንዴት አጀስትመንት እንትን ይባላል የሚለው በቀደም ካየነው አንፃር ወይ ትንሽ ቢታያረጋል ይችላል ካልሆነ ትንሽ አስቸግራቸዋል ሰርቪሲንግ አት ዘ ኤንድ ኦፍ ዘ መንዝ አንቢልድ ፊ ፎር ዘ ሰርቪስ ፐርፎርምድ ቱ ክላይንት ቱ ቶታል ብር ይላቸዋል አንቢልድ ፊ Service performed to what? Client total bill 6500. Unbilled yoru nacho nes. Selezi ha, already account receivable no service income. Arale, yalta sabasab gazabush nacho. Arale mile, selezi account receivable, service income bile, adjustment saran hen wale. በተመረጥ ከፍ ብሎ መብረር ይቻላል ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ ህት ኩባንያ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ ቅናን ባገኘንባቸው በማስተርስ ዲግሪ
MBA በstrategic management, MBA በbanking እና finance, MBA በbusiness leadership, MBA በrisk እና insurance, MSc በinternational trade እና economics ዘርፎች በእውቀት ለመቅረጽ የበቁ ፕሮፌሰሮቻችን አረንጓዴ መብራታቸውን አብርተዋል። በነገራችን ላይ በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በሚመጡ ፕሮፌሰሮች የትኩረት መስክ ትምህርቶቹ መሰጠታቸው ልዩ ያደርገናል። በመርጥ የትምህርት ስርዓት የተገነባው National Aviation College በመጀመሪያ ዲግሪ በአቪዬሽን ማኔጅመንት፣ በሆቴል ማኔጅመንት፣ በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት አስተማማኝ ትምህርት ይገብዩና ራስዎንና ሀገሮን ይለውጡ። አድራሻ 22 አደባባይ ወደ ሾላ በሚወስደው መንገድ ላይ National Aviation College የNational Airways እህት ኩባንያ ህልሞን እውን ያደርጋል። ስለዚህ ይሄ ቅድም ወርክሾፕ ላይ እንደዚህ አጀስትመንት በሚለው ላይ እነዚህ እነዚህ ቁጥሮች ናቸው ያሉት። ስታየው ወርክሾፕ ስታየው እነዚህ ቁጥሮች ናቸው የሚያዙላቸው። በዚህ ምክንያት ነው የሚያዙት። እዚህ ጋር the NCR used to cross refers to debit and credit ይላቸዋል። እዛ ላይ BCBA ይጻፉታል። እንትኑ ላይ ሳዘጋጀው ነው አጀስቲንግ ትራያል ባላንስ ኮለም ላይ ያሉ ስ አር ናው አጀስት ትራንስፈር ዘ ትራያል ባላንስ አጀስት ካረግን በኋላ ወደ ትራያል ባላንስ ድጋሚ እንሄዳለን ማለት ነው። ዘ ኢንካም ስቴትመንት ላይ ባላንስ ሺት ኮለምኖች ናቸው ልጆቹ ያሉት እነዛ ናቸው ማለት ነው። ሶ የመጨረሻው ምንድነው? ፋይናንሻል ስቴትመንት ፕሪፓሬሽን። ስናዘጋጅ ፋይናንሻል ስቴትመንት ፕሪፓሬሽንስ ወርክሺትን ከጨረስን በኋላ so chapter 1 we have discussed for basic financial statements prepared by most organization also here we will prepare sheet of the sales statement for budget transfer from the working income statement for example income statement menna menna yazalo adam han menna menna yazalo asset revenue alle cash na sales where is no no income statement አሴታል ቻሊ ሬቨኑ ኤክስፔንስ ጎድ ያስሚን ያስሚን ቴንክ ዩ ሬቨኑ ነው ኤክስፔንስ ገቢና ወጪ ብቻ ሬቨኑ ኤክስፔንስ ሬቨኑ ኤንድ ኤክስፔንስ ፎር ኤግዛምፕል ሬቨኑ ላይ ኤክስፔንስን የባቲ ትራንስፖርትን ማየት ይችላል የባቲ ትራንስፖርትን ማየት ይችላል ሰርቪስ ኢንካማቸው እንዳለ ሲደምሩ 25300 ይመጣል። እነዚህ እንዳለ ባለፈው ሰንሰራቸው ኤክስፔንሶች ናቸው። ስለዚህ ከኢንካማችን ላይ ኤክስፔንስ መቀነስ ነው። ከዛ ኔት ኢንካም እናገኛለን ማለት ነው። ኦፕሬቲንግ ኤክስፔንሶች ናቸው ሰለሪ ለደሞዝ የከፈሉት ባለፈው ደሞዝ ሲሰራ ሬንት ሜንቴናንስ ኤክስፔንስ ለጥገና የከፈሉት ለቤት ክራይ የከፈሉት ኢንሹራንስ ሰፕላይ ዩቲሊቲ ትራክ ሜንቴናንስ ብለን ቶታል ኤክስፔንሳቸው 4400 ይመጣል። ስቀንሰው ኔት ኢንካማቸው ስንት ነው ማለት ነው? 900 ብር 900 ይመጣል ማለት ነው። እናንተ ኔት ኢንካም ስሩ ስትባሉ ሊሰጣችሁ ይችላል። ይሄን ኤክስፔንሳቸው ነው ይሄ እንደዚህ ነው ተብሎ ከተሰጣችሁ ይሄ ደግሞ ሰርቪስ ኢንካም ነው ምናምን ከተባለ ያው ረቨኑ ነው ተብሎ ይወሰዳል። ስለዚህ በጣም ሲምፕሉ ገቢን ከእንትን ላይ ገቢዎች ተመሳሳይ ገቢዎች ጋር ተደምራላችሁ ኤክስፔንሶችን ተደምሩና ከገቢ ላይ ትቀንሳላችሁ። ከዚያ መጨረሻ ገቢ ያላችሁ ይሄ ነው። ሽያጩ በቀን ለምሳሌ 1000 ብር ሸጫለሁ። ሽያጭ 1000 ብር ሸጫለሁ። እመቼ ኢንካም አይሆንም ማረለ? ኢንካም የሆነው መቼ ነው? ወጪዎችን ስቀንስ ነው። ወጪዬ ስንት ነበር? አንድ ሽብር ለማግኘት ምን ዋጋ ወጣኝ? ወረቀት፣ እስክሪብቶ፣ ታክሲ፣ ሰራተኛ ቀጥሬ ሊሆን ይችላል፣ የቤት ኪራይ ተከራይቻለሁ። ይሄን ሁሉ ቀንሰን መጨረሻ ላይ ይሄን ያለው ኔት ኢንካም ይሄ ነው፣ የተጣራ ገቢ ይሄን ያለው ብለን ምን እናረጋለን ማለት ነው እንመዘግባለን። እንመዘግብ ይኖርብናል ማለት ነው። በዚህ መሰረት ይሄ ኢንካም ስቴትመንት ስለው ስለዚህ ሁሉ ጊዜ ባለፈው እንዳለው እነዚህ ሶስት ነገሮች ግዴታ ናቸው የሚጻፉት። እዚህ ጋር ልጅ
ማንኛውም ለምሳሌ ለሄን 3 ማርክ 2 ማርክ ሙሉ ይዘበት ይችላል ፈተና ማሳይመንት ትሰሩ ኢንካም ስቴትመንት ባላንስ ሺት ምን ትሰሩ የድርጅቱ ስም ምን አይነት ስቴትመንት ነው የምትሰሩት ኢንካም ስቴትመንት ነው ባላንስ ሺት ነው ምንድን ነው የምትሰሩት ከዛ ፎር ደቨንስ ኦፍ ኢን ከዛ ምን ምን አለ መንስ ቀን ይኖረዋል ከዛ ጀር ይኖረዋል የማድርጅት ነው ምንድን ነው የተሰራው መቼ ነው የተሰራው ሚለውን ይገልጽልናል ማለት ነው ይሄ ሁሉ ጊዜ ይችን ነገር ሄዲንጉን እነዚህ ያዙ ደን ኦልሶ ሌላ ምንድን ነው statement of ownership duty the beginning of the balance of capital and change the affected change ከዛ affected ይደረጋል እነዚህ ያቱ ኢመር ካፒታል ማለት ነው እነዚህ እዛ ላይ ያሳይ ፎር ኤግዛምፕል ኤም ሲሰራ በእንደዛ መልኩ ነው የሚሰራው አሁን እንደልኳችሁ የድርጅቱ የዋናው የሚለው እዛ ላይ እንጽፋለን ማለት ነው ጽፈን እንዘግባለን የመር ካፒታል መጀመሪያ ላይ ባለፈው ሲሰራ ካያችሁ 450 ሺህ ይዞ ነው የተነሳው ኔት ኢንካም ፎር ደመዝ አሁን ቅድም የሰራነው ስንት ነው ቀንሰን ያመጣነው አያችሁ አሁን ኢንካም ወደ ትራንስፈር ይሆናል ማለት ነው ኔቲን ካም ያገኘነው ገቢ ወደ ካፒታላችን እንደሚመጣ አሁን ቀደም ሬቨኑ እና ኤክስፔንስ ቀንሰን ስንት ነው ያመጣነው 900 ብር አገኘን አረለ እዚህ ጋር እዚህ ጋር ይሄ እቺ 900 ብር ስለዚህ ወዴት ነው የምትሄዱት ወደ ካፒታላችን እንደሚያሳድግ 450 ሺህ ብር ነበር አንድ ክሌም ነው የተነሳው ስንል የሚቀጥለው አመት መቼም እያለ መቀጠል አለበት ወደ ካፒታላችን ትራንስፈር ስለሚደረግ ማለት ነው withdraw ያረጋው ደግሞ አለ ለፐርሰናል ዩዝ withdraw ብሎ ካየር ባለፈው 500 ብር ለፐርሰናል ሊጠቀምበት ምን አረጋለው ወሰደ ብለናል እሱ ሲቀንስ ይመር ካፒታል አሁን ስለዚህ ፐርሰናል ነገር ተጠቅሞበት ወይ ሻይ ተጠቅሞበት ምናምን ወይ ወደ ነገር አርጎበት ሊሆን ይችላል ጫማም ገዝቶበት ሊሆን ይችላል በ500 ብር ከዛ 400 ብር ምን አረጋለው ማለት ነው እጃችን ላይ ቀረው ወደ ካፒታል ትራንስፈር አደረገ አሁን ካፒታላችን በስታደገ በ400 ብር አደረገ ይሄን ያህል ይመራል ይመር ካፒታል ጃንዋሪ እንደዚህ ላይ ይሄን ያህል ይመራል ብለን እንዘግባለን ማለት ነው ይሄን እንዘግባለን ባላንስ ሺት ዳታ ፕሪፔር ዲስ ስቴትመንት አሁን ባላንስ ሺትን እስቲ ሃና ማለት ትችያለሽ ምን ነገሮች አላችሁ ባላንስ ሺት ባላንስ ሺት ምን ምን አካውንቶችን ያዘ ምን ምን አካውንቶችን ይዟል? ካፒታል ይዟል ኔቲንግ ኔቲንግ ካም ይዟል ቀደም ያሻቸው ናቸው ማለት ምን ምን አሴት አሴት ሊያቢሊቲ እና ኦነርሺፕ ጉድ ማን ነው ያስሚሽ? አዎ ሚስተር ኦኬ እሺ አትታይም ግን ስለዚህ አሴት ሊያቢሊቲ እና ኦነርሺፕ ምን ነው ባላንስ ሺት አሴትስ current asset እና non current asset አለ liability ላይ እና current እና non current capital ላይ የእንትና capital የቢ capital x y ማለት ልንጽፍ እንችላለን for example m እንደዛ ቀደም እንዳልነው ሶስት ነገሮችን ሊይዝ ይችላል ብለና so asset ብለን ለምሳሌ የአቶ ይመር ነው ያያየና ያለና asset current asset አለ በcurrent asset ስር cash ኤኒያ ላይ ቀደም ትራያል ባላንስ ምን ሰራ ይመጣል ካሽ ኤኒያ ላይ ይመጣል አካውንትስ በብሉም ይሄ እንዳለ ደምረን ያንድ ወር ነው ይሄ ሰፕላይ ኤኒያ ፕሪፔርድ ኢንሹራንስ ኤኒያ ስለዚህ ቶታል ካረንት አሴት ይሄ ነው ማለት ፕላንት አሴት ወይም ደግሞ ሎንግ ተርም አሴት ወይም ነው ካረንት አሴት ምን ነው ነው ኦፊስ ኢኩዊፕመንታችን ኤኒያ ነው ኦፊስ ኢኩዊፕመንት ትራክ ኤኒ አይ ነገዛ ነው ያ 550 ሺህ ትራክ ሚያወጣ ለስከናል አጠቃላይ ይሄ ነው ስለዚህ ቶታል አሴታችን ስንደምራቸው ሁለቱን ቶታል አሴታችን ይሄ ይመጣል ማለት ነው ኤ ያ አጠቃላይ ያለን ንብረት በዚህ ወር ያለን ንብረት እዳ ደግሞ ማየት እንችላለን ያጭር ጊዜ እዳና የረጅም ጊዜ እዳን ከፈሉ ይችላል ባጭር ጊዜ ይከፈሉና በረጅም ጊዜ ይከፈሉ
ባጭር ጊዜ አካውንት ፔመንት ብለን 12430 ብለን የተበደርነው አለ። ነን ካረንት ደግሞ ኖት ፔመንት ለምሳሌ ተዚላቸዋል የ450 ሺ ገዝተን መስለኛል የ450 ሺ ትራክ ገዝተን ቀሪን ከፍለን አረለ እዛ ሊቀርብን መስለኛል ነው አይ ቲንክ እና ቼክ እናደርጋለን ቁጥሩ ቶታል ላይቢሊቲ ይሄ ነው ቶታል ላይቢሊቲ ይሄኛው ነው ያለው እንዴ ሌላ ይሄ ነው እዚህ ጋር ያለው ሁለቱ ነን ካረንት እና ኖት ፔመንት ያው ኖት ፔመንት ምን ነው ካንድ አመት በላይ ይሄ የትራኩ ነው ልጅ የትራኩ ነው 250 ሺህ ብር መሰለኝ ገዝተን 100 ሺህ ብር ከፍለን በካሽ 100 ሺህ ብር ከፍለን 150 ሺህ ብሩን ግን በምን አረ በውል ተፈራርመን ይላል አይደለ 150 ሺህ ብሩ ስለዚህ ከአንድ አመት በኋላ ልንከፍል ወደምንችለው ገብተናል ማለት ነው ልንከፍል ወደምንችለው ወደ 600 ብር ነን ካረንት አሴት ነን ካረንት አሴት ነን ካረንት አሴት ሶ ስለዚህ አሁን owner security አለ የመር ካፒታል 450000 አረለ 450000 400 ነው ደምረን ያገኘነው መጨረሻ ነው ሁሉም ነገር ስለዚህ አሁን ምን መሆን አለበት እዚህ ጋር የሰራነው አሴት liability እና owner security ተደምሮ መመጣት አለበት እኩል ካልመጣ ስህተት ነው እስካሁን የለፋነው ማለት ከበቀደም ጀምሮ የተሰራው እኩል አረ ስለዚህ አሁን ይሄና ይሄ ምንድናቸው ማለት ነው እኩል ናቸው እዚህ ጋር ይሄኛው ይሄኛው ሳይሆን ያው እና እነዚህ ጥቁር ያረኩባችሁ ይሄ ቀይ ላንድባችሁ እኩል ናቸው አረ ላይቪቲ ኢንዶርስ ሲኩቲ እንደዚህ መጣል ቶታል አሴት ጋር እኩል ስለዚህ አሴት ይሄ ምን ያሳየው ማለት ነው የአካውንት ኢኩዌሽኑን ምን አረጋለን ፕሮፍ አረጋለን አሴት ኢዝ ኢኳልስ ቱ ላይቪቲ ፕላስ ኦነር ሲኩቲ ያለው ያሳየናል ማለት ነው ያሳየናል ፋይናንሻል ስቴትመንት ሶ የመጨረሻው ዘ ክሎዚንግ ፕሮሰስ ክሎዚንግ ፕሮሰስ ክሎዚንግ ፕሮሰስ ሳም ኦፍ ዘ አካውንት ሌጀር ላይ አንዳንዶች አካውንቶች ዘ ኮሌክሽን ኦፍ ኢንዲቪጁዋል አካውንት ነው ያለው አይደል ሌጀር የአካውንቶች ጥርቅም ነው ማለት ነው ሰፓሬት ሊልከብ ይችላል ሶ ቴምፖራሪ አካውንቶች አሉ ፐርማነንት ምንላቸው አካውንቶች አሉ እንዘጋቸዋለን ቴምፖራሪዎቹን ዘግተን ወደ ባላንስ ሽት እንቀይራቸዋለን ቴምፖራሪ አካውንት ዩዝድ ቱ ዋት ክላሲፋይ ኤተመራይ ደ ትራንዛክሽን አፌክት ካፒታልስ ኦነር ሲኩሪቲ አፌክት ያደርጋል ደ አካውንት ዊል ቢ ክሎዝድ አፍተር ፋይናንሻል ስቴትመንት አር ፕሮፒል ፋይናንሻል ስቴትመንት ካዘጋጀን በኋላ ክሎዝ እና እንዘጋቸዋለን ማይተላለፈዋለን ፎር ኤግዛምፕል የዚህ አመት ወጫችን ማውቃት ያለበት መቼ ነው ለዚህ አመት በዚህ አመት ውስጥ ማረቅ ያለበት መዘጋት አለበት እረበኑ በዚህ አመት ይሄን እሱ ምን መሆን አለበት ማውቃት አለበት ስለዚህ ያምናውን የዘንድሮን ረበን ወደዛኛው አመት ምን አናረግ ትራንስፈር አይደረግም ግን አሴት ግን ማረግ እንችላለን መኪና አለኝ ግን መኪናዬ ምን አረጋለሁ ወደዛኛው አመት ይሄዳል ይሄን ያልገም ያወጣልኝ ዲፕሪሺየሽን ብቻ እየቀነስ ይሄን ስለዚህ መቼም የዛሬ አመት ገቢ ለሚበቀጥለው አመት አይሆንም ይሄ አይደለ so that their balance will be transferred to the capital account the temporary account that have to be closed are revenue expense and withdrawal ይገባ ዘንድሮ ያወጣሁት ወጪ ለፐርሰናል እንትኔ 100 ብር ከሆነ ወይ 1000 ብር ከሆነ ለሚቀጥለው መቼም ዋስትና ይማራል ስለዚህ ሲጋር ዘተናቸው ነው እስቴፕ ክሎዚንግ ለማድረግ ስቴፖች አሉ ክሎዚንግ ሬቨኑ አካውንት መጀመሪያ ሬቨኑ አካውንት ክሎዝ እናደርጋለን ደን ኤክስፔንስ አካውንቶችን ክሎዝ እናደርጋለን ቅድም 21000 ምናምን ያመጣል ይመስለኛል አይደል ሬቨኑ ነው 23000 እንደዚህ አጥተናል ዴቪድ ኢች ሬቨኑ አካውንት ባይ ኢትስ ባላንስ ኤ ክሬዲት ዘ ኢንካም ሰመሪ አካውንት ባይ ቶታል ሬቨኑ ፎር ዘ ፒሪድ ሬቨኑ ኖርማል ባላንሱ ምንድነው ኖርማል ባላንስ ዴቪድ ነው ክሬዲት ረቨኑ ዴቢት ነው ክሬዲት ኖርማል ነው ቻሊ ኤስ ዴቢት ነው ክሬዲት ነው ያቀርስ ማም ቲቸር ረቨኑ ኖርማል ባላንስ አሁን እየዘጋ ነው ክላስ እየሰራ ነው ቴምፖራሪ አካውንቶችን መዝጋት አለበት ይያልኝ ነው
አንደኛው የሚሰጋው የረቨኑ ነው እና so revenue normal balance ከዚህ በፊት debit ነው credit ነው debit ነው እኮ debit ነው አዎ debit አይደለም ያስሚ ኦኬ ያስሚ እንደ ማን ማን ነው debit ምን ነው debit balance ናቸው ያን ማን ማን ነው ማን ማን account ነው እና credit balance እና asset expense እነዚህ ሁለቱ debit ላይ ነን credit ላይ ደግሞ revenue ዘጉልኝ ማለት አና እዚህ ጋር ماشي قد ايه اسمه نا credit side demo revenue liability the credit side liability revenue revenue la capital capital አረለ ሁሌ ዴቪድ ብለን እነዚህ ነው ማካላ ያወጡት ትበላል አሁን ክሎ እንትን ጆርናል ኢንተርናሽናል ሰምኩ እንደዚህ ጋር ያዛቸው ከባ ስለዚህ ዴቪድ ሳይደላቸው አሴት ኤክስፔንስ እና ዊዝድሮዋል ብለን ክሬዲት ሳይድ ምንላቸው ረቨኑ ላይብሊቲ እና ካፒታል ስለዚህ ኖርማል ባላንስ የረቨኑ ምንድነው ክሬዲት ነው ብለን አላረለ ክሎዚንግ ስንሰራ ግን ምንድነው እናረጋው ዴቪድ እናረጋዋለን ክሎዚንግ ሲሰራ ግን ዴቪድ ስናረጋው ዜሮ ሆነ ማለት ነው ገብቷችኋል አይደል ኖርማል ባላንሱ ሲጻፍ ወዴት ነው ወደ ክሬዲት ነው እንት አካውንት አላችሁ አይደል እንትለ አካውንት አላችሁ ልጅ ማረን እንደዚህ ባንክ ላይ ምናምን ገንዘብ ሲገባ ምንድነው የሚላችሁ ወይም ስታወጡ ምናምን ሲገባ ምንድነው የሚላችሁ your account balance credited አረ ሚለው በዚህ ምን ሆነዋል credited ሆነዋል ጨምሯል በአንድ ሺህ ብር ጨምሯል በሁለት ሺህ ብር ጨምሯል አረ ሚለው revenue ማለት ነው እኮስ ሲወጣስ በዚህ አላማውት ምን ሆነዋል debited ሆነዋል እኮ ሚላችሁ አንድ ሺህ ብር debit ሆነዋል ሚላችሁ አንድ ሺህ ብር account ውስጥ ካለ ምን ሆነዋል ማለት ነው ዜሮ ሆነዋል ማለት ነው ስለዚህ ለሪቨርስ ነው የምንጠቀመው ክሎዚንግ ስንሰራ ዜሮ ማረክ ስለሆነ አላማችን ዴቢቱ ክሬዲት ክሬዲቱ ዴቢት ነው ስለዚህ እነዚህ አካውንቶች ክሎዚንግ ሬቨኑ ዴቢት ኢች ሬቨኑ ሁሉንም ሬቨኑ ዴቢት ነው እናረጋለን ከዛ ኢንካም ሰመሪያችንን ደግሞ ክሬዲት እናረጋለን ኢንካም ሰመሪ ክሬዲት ክሎዚንግንም ኤክስፔንስ ዴቢት ኢንካም ስቴትመንት then demo credit demo the expense again that next expense account demo credit in that the expense account normal balance mundino anna normal balance mundino debit debit good so let's closing credit credit in that good next net income is an account used by closing revenue and expense line and then immediately mezegat allabacho manes no kaza close the income summary will be close to the capital account ስለዚህ አርገ ወደዛ ትራንስፈር ኤንድ ኦሶ ክሎዚንግ ዊዝድሮዋል ስለዚህ ይሄንንም ምን ማድረግ አለበት ክሬዲት ዴቪድ ስለነበረሱም ክሬዲት ይሆናል ማለት ነው ሶ ይሄው በእንደዚህ መልኩ ነው የሚሰራው ቴምፖራሪ አካውንቶች በእንደዚህ መልኩ ክሎዚንግ ይሰራላችኋል ጃንዋሪ 31 ላይ ብለን ጃንዋሪ 31 ላይ ጃንዋሪ 31 ላይ የኛው አረለ ሰርቪስ ኢንካማችን 25300 ነው ስለዚህ ሳላሪ ኤክስፔንስ እያንዳንዱ ኤክስፔንስ በዚህ መልኩ እንዘራላችኋለን ሳላሪ ኤክስፔንስ ስለዚህ ኤክስፔንሱ ሰራ ደን ከዛ ሳላሪ ኤክስፔንሶቹ ኤኛም ያለ ስለዚህ total expense አችን 18800 ነው so then ምንድነው እናረጋው እያንዳንዱ expense ምን እናረጋለን ማለት ነው credited
እዚህ ጋር ረቨኑ ምን ሆነ ሰርቪስ ኢንካም ዴቢት አረግነው አይደል በኢንካም ሰመርስ ሰራ ዜሮ ሆነ እዚህ እንደዚያው በጽፉልኝ ምን ማለት ነው ይሄ ዜሮ ሆነ ማለት ነው ገቢ ሳይሆን ዜሮ ነው ሰርቪስ ኢንካም ምንድነው ኢንካሙ ለጊዜ ክሬዲት ሳይ ስለሚጻፍ እንደዚህ ተጽፎ በእናይ ሁላችንም ምንድነው ዜሮ ነው ማለት ተወራርዷል እንደ ማለት ነው ወይም ደግሞ ክሎዝ ተዘግቷል ኤሳብ እንደዚህ ስታዩት ክሎዝ ለዛ ነው ቀያይራችሁ ስትጽፉ በጣም ትልቅ ቁጥር ልዩነት ስለዚህ ኢንካም ሰመሪ ደግሞ 900 ብር አላገኘንም 5300 ከዚህ ጋር ቀንሰን እየሰራ ስለዚህ የመር ካፒታል ክሎዚንግ ኢንካም አርገን እንደዚህ በ500 ብር እንሰራለን ማለት ነው 500 ብር እንሰራላችኋለን so anazi the temporary account the to the capital account slash temporary anazi zagaga slash permanent ምንላችሁ ደግሞ ንብረቶችን especially balance sheet ላይ ነው ስለዚህ double closing it you have transfer to the balance of temporary account to the permanent account ካብ ወደ capital መደረግ አለባቸው ነው transfer መደረግ አለባቸው ስለዚህ ወደ capital ገቢው ወጪው በዚህ ጋር ይችላል transfer እንደማለት ነው so ዘጋ ነው ስለዚህ ይሄን ሪኮምፒውት አርጎ ነው ይላችሁ ይሄን በደንብ ስሙ አሪኮምፒውት ማረክ ይኖርብናል ማለት ነው so let's see እንደኛ after closing you have to be journalized and posted the trial balance prepared to prove the equality of the general ledger ይሄን post closing ላይ ከሰራ ከጨረስን በኋላ አሁንም እኩል መጣት አለበት ማለት ነው after closing ከሰራን በኋላ እንትኖቹ አካውንቶቹ እኩል መንጣት አለባቸው ማለት ነው አለም post closing trial balance debit እና credit እኩል መሆን አለበት ማለት ነው so it should be noted that this trial balance include only balance sheet account not trial balance ልንሰራ ምንችለው balance sheet አካውንቶቹ ብቻ this because the temporary income statement account ምን ስለሆነ temporary account ማለት income statementዎችን ነው እነሱ already ምን አርገናል temporary account ስለሆነ ዘግተናቸዋል ማለት ነው So this trial balance is when in Ireland post closing in Ireland post closing እንሰራለታለን ማለት ነው so ስለዚህ አሁን ስንሰራ በእንደዚህ መልኩ ይሰራል ማለት ነው በዚህ መልኩ ሰርተን እንደዚህ እኩል ይመጣል ይላል ካፒታሉ ይሄው ዝጋ ይመጣል አራመቶ ብሩ ዝጋ ይመጣል መጨረሻ ላይ ስንሰራ እንደዚህ ይመጣል ማለት ነው ኤን ኤ ዲ ባላንስ ሺት ነው ባላንስ ሺት ነው ኦኬ የዛሬው በዚ ያልቃል ግን ትንሽ እንትን አንድ እንትን ላሰራችሁ አንድ ኤግዛምፕል ስታችሁና እናሃና ቻሌ ዮርዳኖስ ምናልባት ወይስ ይበቃ ገብታችኋል ወይስ አንድ እንትን እንዴ ጆርናል ኢንትሪ ጆርናል ኢንትሪ ቲቸር አንድ እንትን እንዴ አረ እሺ አዎ እሺ ለቀደም ስላልነበራችሁ እሱን ለማየት ነው ከዚህ እየተከታተላችሁ እየደገምኩት ነው ሜዳ ጆርናል ኢንትሪ ጋር ሲደርስ ቆማል ልርገምላችሁ ስለዚህ አካውንቶች ሶስት ነገር አላቸው ታይትል ዴቪድ ክሬዲት ይባላል left side debit right side ደግሞ credit መባል አለባቸው ለምሳሌ ታይትላቸው እዚህ ላይ ምን ብለን እንጽፍ እንችላለን cash ብለን account receivable ብለን እንጽፍ እንችላለን እዚህ ላይ account receivable ምናምን ብለን ልንጽፍ እንችላለን ማለት account receivable ይላል ልንጽፍ እንችላለን so ስለዚህ debit ከሆነ debit credit ከሆነ credit እሺ አካውንቶች በስንት ይከፈላሉ በአምስት assets liability capital revenue and expense እነዚህ ዋና አንትሮች አካውንቶች ናቸው ዋና አካውንቶች እነዚህ ናቸው እሺ the first three called ምን ይባላሉ ነው የሚለው የመጀመሪያዎቹ ሶስቱ ምን ይባላሉ balance sheet account እንላቸዋለን ማን ማን ለማለት ነው asset liability እና capital ምን ይባላል ይላል balance sheet account ይባላል ማለት
አምስት አካውንቶች አሉ። ከአምስቱ የመጀመሪያዎቹ ሶስቱ ምን ይባላሉ? ባላንስ ሺት አካውንት ይባላሉ። የቀሩት ሁለቱ ደግሞ ኢንካም ስቴትመንት አካውንት ይባላሉ። ኢንካም ስቴትመንት አካውንት ምንላቸው? የቀሩት ሁለቱ ናቸው ረቨኑ እና ኤክስፔንስ ናቸው። ረቨኑ እና ኤክስፔንስ። እሺ አሴትን እንይ። አምስት አካውንትን አሴት ሁሉ ጊዜ ሲጻፍ አንድ ቁጥር ነው። ላያቢሊቲ ሁለት ቁጥር ነው። ካፒታል ሶስት ቁጥር ነው። ረቨኑ አራት ቁጥር ነው። ኤክስፔንስ አለ። ይሄ የትም ብትሄዱ የትም ዓለም ላይ ብትሄዱ ይሄ ላንጉጅ ነው። ሰርቪስ ላይ ብትሄዱ ይችላላችሁ ምናምን አጻጻፉ ሊለይ ይችላል። ኢንካም ብለው እነሱ ሰርቪስ ኢንካም ሊሉ ይችላሉ። ሌሎቹ ደግሞ ሴልስ ኢንካም ሊሉ ይችላሉ። ስለዚህ አንድ ቁጥር አሴት አሴት ማለት ሪሶርስ ባለፈውም እንዳለው ሪሶርስ ኦውንድ ባይ ኤ ቢዝነስ ሪሶርስ ኦውንድ ባይ ኤ ቢዝነስ ኦር ኢንዲቪጁዋል ይሄ አሴት ሪሶርስ ኦውንድ ያደረግ ነው በቢዝነስም ሊሆን ይችላል በኢንዲቪጁዋል ንብረት ማለት ነው በቃ ያዝ ነው ሪሶርስ ያዝ ነው ምን ይባላል አሴት ይባላል አሴት ደግሞ ታንጀብል እና ኢንታንጀብል ነው ሚታይ ፊዚካሊ ኤግዚስታንስ የሆነ ማየትም መዳሰስ የምንችል እሱ ታንጀብል እንለዋለን። ሃቪንግ ፊዚካል ኤክስቲንስ ያለው ካሽ ላንድ ኮምፒውተር ስቴሽነሪ ማቴሪያል ኢንታንጀብል አሴትስ ዱ ኖት ሃቭ ዲስ ዋን ኦር ሶ ዋት ፊዚካል ኤግዚስታንስ ማየትም መዳሰስ የምንችል ለምሳሌ ጉድዊል የድርጅቱ መልካም ስሞች ሊሆን ይችላል ኮፒራይት ፓተንት ራይት ሊሆን ይችላል እነዚህ ኢንታንጀብል እንላቸዋለን። ሶ አንድ አካውንት የመጀመሪያ አካውንት አሴት ነው አለን። አሴት ደግሞ አንድ ቁጥር ነው። ምን ብለን እንከፍለዋለን? ካረንት አሴት እና ነን ካረንት አሴት ብለን እንከፍላቸዋለን። አርዞ አሴት which can be used sold or converted into cash within one accounting period. መሸጥም ወደ ካሽ መቀየር ምንችል ከሆነ ከአንድ ዓመትና ከዛ በታች ከሆነ ካረንት አሴት እንለዋለን። ለምሳሌ ካሽ ካረንት አሴት ነው። ሰፕላይ ለአንድ ዓመት ነው ሊያገለግለን የሚችለው። ፕሪፔመንት ሪሲቨብል የተለያዩ ዲቪ የሰጠናቸው እንትኖች ሊኖሩ ይችላሉ። ተሰብሳቢ ሪሲቨብል ስንል ተሰብሳቢ ማለት ነው። ነን ካረንት አሴት አሁን አሴት አዘርዛን ካረንት አሴት ከዛ ከካረንት አሴት ውጭ አሉት ነን ካረንት አሴት ነው የሚባሉት። ከአንድ ዓመት በላይ ልንጠቀምባቸው ምንችላቸው በእኛ ህግ እንደውም በታክስ ህጉ ራሱ ከአንድ ሺህ ብር በላይ ከአንድ ሺህ ብር በላይ ነው እንደዚሁም ደግሞ ከአንድ ዓመት በላይ ሊያገለግሉ የሚችሉትን ነን ካረንት አሴት ብላችሁ መዝግቡ ለሚሉ አሁን የተሻሻለ ያለ ምናልባት ብሩ መጠኑ ስንት እንደሆነ እሱ እናረጋግጣለን። ኤግዛምፕል መሬት ኤ ነን ካረንት ነው። ቢልዲንግ ብትገዙ ቬሂክልስ የተለያዩ ተሽከርካሪዎች ኦፊስ ኢኩፕመንት ለምሳሌ ኮምፒውተርም ሊሆን ይችላል የተለያዩ ኦፊስ ኢኩፕመንት ቴብሎች ምናም ቼሮች ምናም ሊኖር ይችላሉ እነዚህ ነን ካረንት አሴት ናቸው። ፓተንት ራይት ከአንድ ዓመት በላይ ነው የምትጠቀምበት አሴት ነው እሱ እነዚህ እንዳለ የአሴት ታይፖች ናቸው። ዘን ሁለት ቁጥር ምን አለ? ላያቢሊቲ ነው አለ። ባለፍነው እንዳለው አሴት ኢዝ ኢኳልስ ቱ ላያቢሊቲ ፕላስ ካፒታል ብለናል አካውንቲንግ ኢኩዌሽን። አሁን ቅድም አሴት ማለት ንብረት ነው፣ አሴት ማለት ቢልዲንግ ነው፣ አሴት ማለት ምን አለ? አረ ቬሂክልስ ነው፣ አሴት ማለት የተለያየ ነገር መሬት ነው ካለ መሬቱን ከየትኛው አምጥተን ገዛን? ተበድረን። ከየት አምጥተን ገዛን? ካፒታል የራሳችን። ስለዚህ የአንድ ሺህ ብር መኪና ብትገዙ ወይም የአንድ ሚሊዮን ብር መኪና ብትገዙ ንብረትነቱ ከባንክ ከሆነ ከተበደራች የባንኩም ነው የእናንተም ነው የሁለታችንም። ክሬዲተር ክሌም ቱ ዘ አሴት ሲያደርግ ላያቢሊቲ እንለዋለን። ክሬዲተሩ ማለት ክሌም ሲያደርግ አሴቱ ላይ ላያቢሊቲ ነው። እኔ ደግሞ ባለቤቱ ደግሞ ክሌም ሲያደርግ ደግሞ እሱ ካፒታል ወይም ኦነርስ ኢኩዊቲ እንለዋለን። ላይክ አሴት ላይብሊቲ እንደ አሴት ሁሉ ላይብሊቲንም ለሁለት ይከፈላል። ለሁለት ይከፈላል።
current liability and non-current liability. Current liability are payable within the next one account. Aun edano bidir no aralla liability sinde gün menenet bidir aun current liability sinde band amet gize ustna banasa gize makfal yemichilaw kohona current liability nilal and amet belay kohona bidiru lifechibun non current liability wem long term liability nilal derajin gize mikefal nilal current liability lemisale account payable liwun ichilal rent payable salary liwun ichilal yesaratenyoch demos aseraten alkefelen liwun ichilal yebet kiray alkefelku liwun ichilal bedube eqawoch antichi liwun ichilal enezinezin bilen lemezegeb ichilal baajir gize mikefal non current liability qedem indallo debit that are not required to be paid within the next account period መክፈል ማልችል ከሆነ ነው እንግዲህ ይሄ በመንደነው ያው በው ለምናምን ነው not payable ብዙ ጊዜ ይባላል አግሪመንት ስለምንፈጽም ማለት ነው ለሁለት አመት ለሶስት አመት በእንደዚያ አርገን ለምንከፍለው ብለን እንትልልን ይችላል ቀደም እንዳልነው 3 ቁጥር ካፒታል የትም ብትሄዱ ምን ይገባባበት 3 ቁጥር ካፒታል the excess of the asset of the business over the liability referred to as capital እንለዋለን ማንኛውም አሴታችን a business over what liability አችን ሲበልጥ capital ይሄን capital አለኝ እንላለን እሺ ካሴታችን ደግሞ liabilityችን ከበለጠ ምን ይባላል ይሄ liability አሁን ያለን አሴት liability ከበለጠ ምን ይባላል አለ capital አለ ያለን ንብረት ደግሞ እዳችን ይበልጥስ liability ይበልጥ ምን ይባላል expense እኮ ወጪ ነው አንዴ አሁን ያልኩ እያልኩት ያለሁት ያለሽ ንብረት ከዳሽ አነሰ ነው እዳሽ ይበልጣል ያለሽ ተበድረሽ እንትናሹ እዳ አለ በጣም ብዙ ነው ኪሳራ ነው አይደል ባንክራፕሲ ምን ነው እኮ ኪሳራ እኮ አንድ ድርጅት ከሰረ ባንክራፕት ሆነ ምን ነው ያለው ንብረትና ያለበት እዳ ምን ሳይንስ ይቀርው ሳይመጣጥን ሲቀርኩ አሴቱ ይበልጥ ከሆነ የኛል ካፒታል የኛል ካፒታል አለው ከተባለ አንድ ሰው ይሄን ያለው ይባላል በቃ ላይብሪቲው ላብሪቱን ከበለጠ ነው ያለኝ ንብረት ተደምሮ መኪና ቢልዱ ጌም ምናምን የተለያዩ ነገሮች ተደማምሮ ሊሆን ይችላል ኦኬ ሌላው አራተኛው ረቨኑ ነው ኦነርስ ቀደም እንዳየነው ረቨኑ ለጊዜ ገቢ ነው ካፒታል የሚጨምር ነገር ነው ከምን ከሜን ኦፕሬሽን ምናገኘው ለምሳሌ ረቨኑ አካውንታር ከምን ልናገኝ እንችላለን ሴልስ ልንል እንችላለን ሴልስ ረቨኑ interest revenue income interest income tuition fee sales commission ሊሆኑች እነዚህ ሁሉ revenue ናቸው በrevenue ስር የሚጻፉ ናቸው ሌላው expense ነው አምስተኛ ያው የታወቀ ነው capital ወይም equity ምን ያደርጋል decrease ያደርጋል ግን ማውጣው ወጪ expense ወጪ ነው ብለናል ግን ምን አይነት ወጪ ነው ያለው ምናውጣው ወጪ ገቢ ማምጣት አለበት ገቢ ካላመጣ ሎስ ነው የምንለው አንድ ወጪ አውጥተን ገቢ ማያመጣልን ከሆነ ሎስ ነው የምንለው ዲክሪዝ ይላችኋል አረ ራሱ አር ዲክሪዝ ኦነር ሲኩሪቲ ኢን ዘ ፕሮሰስ ኦፍ አርኒንግ ሬቨኑ አረለ ኤክስፔንስ አር ዲክሪዝ ኦነር ሲኩሪቲ ይቀንሳል ለምንድን ነው የሚቀንሰው ሬቨኑ ለማምጣት ኢን ዘ ፕሮሰስ ኦፍ ዋት ጀነሬቲንግ ሬቨኑ generating revenue revenue ለማምጣት ስንሯሯጥ ሰራተኛ ቀጥራለሁ ምን እላለሁ ቤት ከራያለሁ ይሄ ሁሉ what expense ነው ማረገው ግን ምንድነው revenue ገቢ ለማምጣት ነው expense ገቢ ግን ካላመጣ loss እንደሆነ ከሳራ for example hotel has to pay salary to workers for the service renders አረለ ከፍላቸዋል client in order to get income from what customer revenue the hotel has paid salary to the employee are the expense needed
ሰርቪስ ይሰጣል ሰርቪስ የሚሰጠው በሰራተኞቹ ነው ከደንበኞቹ ላይ ደግሞ ምን እየገሰበሰበ ነው ሸጠው ያለ ነገር እየሰበሰበ በማናማካኝነት ነው የሚሸጠው አረ በሰራተኞቹ ለሰራተኞቹ ደግሞ ደሞዝ ይከፍላል ለምሳሌ ኤክስፔንስ ሳላሪ ኤክስፔንስ ልንል እንችላለን ኢንሹራንስ ኤክስፔንስ ልንል እንችላለን depreciation expense and supply expense utility expense utility ስንል መብራት ውሃ electric ሊሆን ይችላል እነዚህ telephone expense utility ነው የምንላቸው rent expense እነዚህን ያካትታል the other one is chart of account ቀደም እንደነካክተናል ይሄንን ያው በቀደም በደም ስላየ ነው ያው ለእናንተ revise ያረኩላችሁ ስለሆነ ነው chart of account ማለት the list of account used by what an organ አሁን አካውንቶቹ አለ አይደል list ስናረጋቸው በዝርዝር ስንጠቃቀምባቸው chart of account ይባላሉ ለምሳሌ asset ብለን በasset ስር cash account ስለብን inventory ምናምን እያለን እንዘረዝራለን liability ብለን current liability ብለን እንዘረዝራለን non current liability ብለን እንደዛ capital እንደዛ አረ እንደዚህ ብለን ስንዘረዝር revenue ብለን sales interest income ኮሚሽን ምናምን ይያለ ስለዚህ ይሄ ረቨኑ ነው ብለን list of account ናቸው ካለ ይሄ chart of account ናቸው አለ ለምሳሌ አንድ ቁጥር ብለን 1.1 ስንል ወይም 12 ስንል cash እንደሆነ አንድ ቁጥር asset ከሆነ most liquid asset ምንለው ማለት cash ነው most the liquid asset የሚባለው cash ነው the next most liquid ደግሞ ያ ረቨኑ ነው አንድ ነው እዚህ ጋር ማየት ይቻላል chart of account የባጂ ትራንስፖርት ባላንስ ሽታቸው ነው ቀደም ባላንስ ሽታ አካውንት the first three account are ምን ብለናል the balance sheet accounts ማን ማን ናቸው ባላንስ ሽታ አካውንት የሚባሉት asset liability እና capital ወይም owner's equity good ስለዚህ asset ስር አንድ ቁጥር ነው ብለናል አይደል ምን ልንል እንችላለን 11 ብለን cash code ነው ይሄ the list of account list ስናረግ with what code ነው አብዛኛው ድርጅት ይሄን ያለ ማንኛውም ድርጅት ባላንስ ሺት ላይ ገብታችሁ ከፈለጋችሁ asset ብላችሁ መጀመሪያ ላይ የሚመጣው cash ነው እርግጠኛ 100% ሁለተኛ ላይ ብትሄዱ account receivable account receivable ስንል ተሰብሳቢ ገንዘብ ማለት ነው for example ሃና ለቻሌ ምን አረጋችለት ያንድ ሺህ ብር እቃ በዱቤ ሸጠችለት ሸጥሽለት ምን ብለሽ ነው የምትመዘግቢው አሸጥሽም ሸጠሻላ ምን ብለሽ ተመዘግበልሽ አንቺ አካውንት ሪሲቨብል አከ እኛለ 1000 ብር አለ ኢየሱስ ምን ብሎ ይመስገን ቻሊ አንተስ ምንድነው የምትመዘግበው በዱቤ ነው ያመጣው አካውንት ፔያብል ጉድ አካውንት ፔያብል ጉድ አካውንት ፔያብል ስለዚህ አሴትስ ካሽ አካውንት ሪሲቨብል ሰፕላይ እኛል ፕሪፔርድ ሬት ፎቶግራፊክ ማለት ያለ ንጽፋለ ማለት ነው እንደዛ ያለ እንጽፋለ እዚህ ጋር እነዚህ ኤክስፔንስ የምትለው ወደዚህ መጣ ነው አስተካክለ ኦኬ ስለዚህ ላይቢሊቲ ስር አካውንት ፔይብል እንላለን ሰላሪ ፔይብል ያልከፈለ የሰራተኞች ካለ ይሄን ያድያለን ማለት ኢንካም ስቴትመንት ላይ ረቨኑ ያው አራት ቁጥር እንዳለው ነው ሴልስ በለን የተለያዩ ሴልሶች ሊኖሩ ይችላሉ ኤክስፔንስ ላይ ሰፕላይ ኤክስፔንስ ሰላሪ ኤክስፔንስ ሬንት ኤክስፔንስ ሄንዳል ዲፕሪሺየሽን ሚስሌነስ ኤክስፔንስ ሚስሌነስ ኤክስፔንስ ምንላቸው የተለያዩ ወጪዎች እንደማለት አሁን እናንተ አንዳንድ የተለያዩ ወጪዎች እንመዘግባለን አይደል 1000 ብር በጀት እንይዝና አይታወቅም የተለያዩ ደግሞ ማታስማቸው ወጪዎች ሊመጡ ይችላሉ ተቃቀመ ወጪዎች ይኖራሉና ተቃቀመ ወጪዎች ብለን ልንመዘግብ እንችላለን ተቃቀመ ወጪዎችን በዚህ በዚህ እነዚህ እነዚህ ብለን እንመዘግባቸዋለን ዘን ካፒታል ኦር የሶስተኛው እዚህ ጋር ወደዚህኛው ተቆርጦ ነው ኦነር ሲኩሪቲ ላይ ነው ካፒታል ለምን ለምሳሌ ሃና ካፒታል 1000 ብር ለሼር ቢሆን ለምሳሌ ናትናይ 2000 ብር ቻሌ 3000 ብር ብላን ምን ማድረግ አለብን ካፒታላችን መጻፍ አለብን ዘ ፐርሰናል ደሞ ለግል ጥቅማችን ደሞ ልንጠቀም ይችላል አውት ቼክ ደግሞ ልንጠቀም ይችላል ለምሳሌ withdrawal ምንለው እሱ ነው ለግል ጥቅም ስንጠቀም ምናወጣቸው ወጪዎች withdrawal ይባላል እሱ ካፒታል ምን ያረጋል አፌክት ያረጋል ሲጻፍ እንዴት ነው ዴቪስ ነው ብለን አቀደም
ኤክስ ዊዝድሮዋል ሃና አንድ ሺህ ብር አቋታ ነበር 500 ብር ለፐርሰናል ዩዝ አውት ተጠቀም ካፒታላን እንቀን ሬቨኑን ቢገባ ምናምን ምንድን ነው ይሄን ያን ዊዝድሮዋል አርጋለች ስለዚህ ይሄን ያን ካፒታል ሽሌር ጎን ይችላል ብለን ነው እንትን ነው ትልቁ ነገር ምንድን ነው source documents when business transaction takes place source of document ግዴታ ነው ባለፈው እንዳለ will be obtained መያዝ አለበት ዘን ሪከርድ ለምሳሌ receipt and source of document ነው transaction የተደረገበት ዴቶቹ ምኖቹ ምኖቹ ሪከርድ እናረጋበት እሱ the accounting record which transaction is initially recorded መጀመሪያ ሪከርድ እናርጋ የመጀመሪያ ምን ይባላል ጆርናል እንላለን initially have to record the documents ጆርናሉ ምን ሪፈር ቱ አስ ዘ ቡክ ኦፍ ኦሪጂናል ኢንትሪ ነው ሶ ፕሮሰሱ ምን ይባላል የጆርናሉ ጆርናላይዚንግ እንላለን ፕሮሰሱ ጆርናላይዚንግ ብለን እንጠራው ነው አት so ለምሳሌ ጆርናላይዝ እንሰራ ሪከርድ ስናረግ ማለት ነው አካውንት ለምሳሌ ተካሄደው ቻሌ የ 1000 ብር ኮምፒውተር ገዛ this one is this transaction አረ ስለዚህ ምን ምን ይመዘገባል ማለት ነው እሱ date of machine date of transaction June 4, 2020 title አረ title of the account debit or credit አረጋው on account ከሆነ በክሬዲት ከገዛ አረለ ይጽፋ በካሽም ከገዛ እንደዛ አሞ በምን ያለው ዴቢት ይሆናል ግዴታ ኤክስፕላኔሽን ግዴታ ነው purchase of what የሆነ ነገር ከፍያም ሆነ payment of እንደዚህ payment of salary ያለን ይጽፋል እናያቸዋል እንደዚህ ማየት ይችላል ለምሳሌ ጆርናላይዝ የማድረግ ስቴፓችን አሁን ያለው ነው አሁን ለምሳሌ ጆርናል each one step debit and credit for trans እያንዳንዱ step debit እና credit ብለን ስንጽፍ ጆርናል ኢንትሪ ይባላል ጆርናል ኢንትሪ ስሩ ከተባላችሁ ምን ማለት ነው debit እና credit አርጋችሁ አስቀምጡ ነው ትልቁ ደግሞ በአካውንቲ ትልቁ ስፍራ ማን ሲኒየር አካውንቲንግ የሚባለው ራሱ የሚያስፈልገው ይሄንን ለመለየት ነው ትልቁ ስራ ይሄ ስለሆነ ማለት ነው ጆርናል ኢንትሪ ነው ትልቁ ስራ ከእቃ ተገዛ እንዴት ይመዝገብ ይሄ ነው ትልቁ ነገር ዴቢቱን ክሬዲት ቢይ ክሬዲቱን ዴቢት ቢይ የሚመዘገብ ከሆነ የሌላ አብዛኛው ድርጅቶች ይሄዱ ይሄዱና ያላቸው የመሰላቸው መጨረሻ ላይ ምን ይሆናል ማለት ነው ሲጣራ ጉድ የሌላቸው ረቨኑ ገበያ ላይ ያለው ይችላል የሌለ ማለት ነው ዶክመንት ላይ ተጻፈ so journal entries itself debit and credit cards itself ምን እናረጋል which account are affected የትኛው account affect ያረጋል እንላለን account receivable ነው cash ነው የትኛው ነው account payable ነው capital ነው affect የሚያረጋው ብለ መጀመሪያ መለየት ቀጥሎስ in each account increase or decrease ጨመረው ስቀነሰ cash ይቀነሳል ወይስ ጨመረ ስገዛ which account debit and which is credit የትኛው አካውንት debit ላይ የትኛው አካውንት credit ለምሳሌ በcash ኮምፒውተር ገዛው ምን አረጋው cash ምን ሆነ ቀነሰ ኮምፒውተርስ ምን ሆነ ጨመረ አይደል asset ኮምፒውተር በአንድ ሺህ ብር debit cash credit አርጋችሁ ጽፋላችሁ prepare complete journal entry complete then example in niche on january 10 2003 ex company bill paid bill 6000 to its employee as a salary for the first week of the year mana rega na milo salary le saratenyochu kefele na milo kefele ara aw bezich meseret sti which account are affected cash or capital ara good አረን አሴታውን አፌክትድ ሆናል አረን ጉበስ ካሽ which account increase or decrease
ምን ቀነሰ ምን ጨመረ? ወክሯት ተሳሳቱ። ዴቢት ዴቢት ቀነሰ ክሬዲቱ ጨመረ? አቆ ምንድነው የጨመረው ዴቢቱ ላይ? ምን ብለን ነው የምጽፈው? ሰላሪ ኤክስፔንስ። ሰላሪ ኤክስፔንስ አረላው ሰላሪ ኤክስፔንስ። ካሻችንስ ክሬዲት እናረጋለን ስለቀነሰ። ሰላሪ ኤክስፔንስ እንደዚህ ብለን እንጽፋለን። ሶ ዚ which account are affected? Cash head, salary expense. Good. Each increase or decrease? Cash is decrease, salary expense is increase. Which account debit and which is credit? Answer, yek adamu, and dana. And as in mazaggawal, masat mazaggawu, anu, allarala, zan, salary expense is chigam, tafala, cash will adamu, zigam. Kedem explanation manurala batarala, payment of salary. ግድ ነው ሁሌ ፔመንት ኤክስፔንስ ሰላሪ ብለን እንጽፋለን። ስንመዘግብ ሰላሪ ኤክስፔንስ 6000 ካሽ 6000 ለይ ጆርናል ኢንትሪ ደሞዝ ከፈልን 6000 ብር በካይ ስለሆነ ካሻችን እጅክ ላይ 6000 ብር ነበር አይደል? ለደሞዝ ከፍለው ምን ሆነ? እጅክ ላይ ምንም የለም ነው ማለት ወይም ደግሞ በ600 ብር ቀንሷል። ኤክስፔንስ ደግሞ እየጨመረ ነው፣ ወጪ ደግሞ እየጨመረ ነው። ለምን እንደወጣው ወጪ ለደሞዝ አረ ሰላሪ ጉድ። እችን እስቲ ስሯት። ኦን ጃንዋሪ ለበን ኤቭሪቲንግ ፎር ዋት 150 ሺህ ኦን ክሬዲት ገዙ አይደለ? 150 ሺህ ብር በዱቤ ኦን ክሬዲት ነው ሚላችሁ። በዱቤ ምን አረጉ? ቢልዲንግ ገዙ። መዝግቡት እስቲ which accounts affect capital ምን ጨመረ? አሴታችሁ ጨምሯል አይደል? ምን አይነት አሴት ነው ጨመረው? አሁንስ ቢልዲንግ አረ ቢልዲንግ እስ building any what? Account payable are? Account payable. Yes. On credit no milachu ko, badume no milachu. Badume no. But I'm exercise fed lega. Ashi. Ashi tisarunna. Tolo tolo mokru kaza abran natural lan, lirohun abratu saran natu. Ashi niski iska janari laban saru. Biyans aangula sostara kamistino, sostuma gizhanan wachu veya amistino. January 1 AL Yandor transaction iska January 11 iska 11 iska 31 yallo iska 11 yallo abran isra atever manarabu ka personal account acho autto saving and deposit in the name of what bati transport save arabu ne bilara am capital ne ሁለተኛው ላይ በሁለተኛው ቀን ትራንስፖርት ፐርቼስ ቱ ትራክ ገዙ በ150 ሺህ ብር ኢች ኦን ካሽ ነው የሚለው። ምንና ምን ምንና ምን አካውንቶች አሉ? ኦን ካሽ ገዙ ትራክ ነው አይደል? አሴታችን ጨመራለ? አዎ ትራክ ዴቪድ ደን ካሽ ምን ይሆናል? ክሬዲት ይሆናል። ክሬዲት ክሬዲት ጉድ። January 4 body transport receive check check are ilachwala receive check 654 service giving to island trading takabale analyze arbu January 4 digami receive an invoice for truck expense bill 90 January 11 paid for still yachunnes allachu ziga yemejemere ከግል አካውንታቸው አውጥተው ምን አረጉ ነው ይላል? ማቲ የሚባል ትራንስፖርት ላይ ያስገቡ ነው ይላል አይደል? አሁን ምን ሆነ ማለት ነው? ካሻችን ምን ሆነ? ጨመረ። ካፒታሉስ ጨመረ። ማቲ ትራንስፖርት የሚባል አካውንት ተከፈተ። ካሽ 450 ሺህ፣ ካፒታል 450 ሺህ። ምን ብል እዚህ ጋር አያችሁ ይችላል? እቺ የምትታያችሁ ይሄ ኤክስፕላኔሽን ነው። ቱ ሪካርድ ኢንቨስትመንት ባይ ሆነ መጀመሪያ ሲጀምሩ እንዴ ነው የሚጻፈው?
ጃንዋሪ 2 ላይስ ምን ይላችኋል? የነጥ ነገዙ አ ገዝ ማረምላችሁ አ ቁጭ ትራክ ገዙ ነው የሚላችሁ ትራክ 300 ሺህ ብር በዚህ 300 ሺህ ብር ማረ ሁለት ነው የሚላችሁ አረን አንዱ ስንት ነው 150 ሺህ ብር ነው ስለዚህ ሁለቱ ስንት ይሆናል 350 ሺህ ትራክ 350 ሺህ ካሽ 350 ምን ይባላል ላይ ፐርቼዝ ኦፍ ትራክ አረ እዚች ጋር ፐርቼዝ ኦፍ ትራክ አለ እንደገና 650 ሺህ ላችኋል 650 ብር የሰርቪስ አረ ሰርቪስ እየሰጡበት ሪሲፕት ቼክ ነው የሚላችሁ ካለም ተቀበሉ ካለም ትሬድ የሚባል ስራ ሰርተው ማለት ነው ካሻቸው ምን ሆነ ጨመረ ሰርቪስ ኢንካም አረለ ኢንካም ወረበ ካሽ ሪሲፕት ፍሮም ካስተመር እንላለን እንደዚህ እንደዚህ እንደገና ደግሞ ለትራክ የተለያዩ እንትኖች ምን ሆነ ነው የሚላችሁ ትራክ ኤክስፔንስ እና አካውንት ፔብል ኤን ያለ ይላችኋል ደን ፕሪፔድ ኢንሹራንስ ኢንሹራንስ ደግሞ ገዙ ነው የሚላችሁ አይደል አይለበለ አሽ ኢንሹራንስ ካምፓኒ ቱ ባይ አን ኢንሹራንስ ፖሊሲ ፎር ኢች ትራክ ለትራኮቹ የ600 ብር ኢንሹራንስ ገባ ስለዚህ ፕሪፔድ ኢንሹራንስ አሴት ስለሆነ ኢንሹራንስ ፕሪፔርድ ከሆነ ገና ካልተጠቀምበት አሴት ነው ፕሪፔርድ ሬ የስድስት ወር በከፍሉ ኤክስፔንስ የሚሆነው መቼ ነው ስትጠቀሙበት ከስድስት ወር በኋላ ነው አዎ ለምሳሌ ኢንሹራንስ ግዙ በአመት 12 ወር ነው ያለው 12000 ብር ብትገዙ ፕሪፔርድ ኢንሹራንስ ብላችሁ ልጽፉ ትችላላችሁ መስከረም ላይ ከገዛ ጥቅምት ላይ ስንት ይሆናል ፕሪፔርድ ኢንሹራንስ 12000 ብር አይኖርም ማለት አንድ ሺህ ብር ሆኖ አለ ረድ ኤክስፔንስ አረ ተጠቅሜበታል አንድ ሺህ ብሩን ይሄንን አስተካክላለሁ ማለት እንትንም እንደዛው ፕሪፔርድ ሬንቲንግስን ከፈል ማለት እንግዲናቸው እስቲ አንድ ልስጣችሁና ወይም ደግሞ የመጨረሻ ልስጣችሁና ስችለው እችን እስቲዎች እንደዚህ paid ብር 9400 to workers salary for last week of the month ምንና ምንድን ነው ደሞዝ ከፈሉ 9400 ለሰራተኞቻችን ኢንተርቪው ሰው ሳላሪ ኤክስፔንስ ነው እኮ ሳላሪ ኤክስፔንስ ነው ማለት ኮስ አካውንት ነው መስራት ያለው ኢንተርቪው ምንና ምን ዴቪት እና ክሬዲት ካሹ ክሬዲት እኮ ስለ እስቲ በለ አስተካክለውና ማለት ትክክል ነው አሃና ሳላሪ ኤክስፔንስ 9400 አለ ከዛ ካሻችን ደግሞ ይቀንሳል በክሬዲት 900 በቃ 900 አረ በቃ ትክክል እኮ ነው መመዝገብ ነው ስንመዘገብ እሺ ይኛውስ ጃንዋሪ 30 ፔ ቴሌፎን ኤክስፔንስ ኦፍ ብር ኤን ኤሌክትሪክ ኤክስፔንስ ነው ኤም ስለላን ኤክስፔንስ ነው መስገሙ አሁን እንዳለ ሰለሪ ኤክስፔንስ ካሽ እንዳለ ጻፈስት ካሽ ክሬዲት ነው መስለን ኤክስፔንስ ዴቪዝ ነው ግን ሁሉ ጊዜ ቻለ እዲላም ደብ እንደ ለምሳሌ ዩቲሊቲ ኤክስፔንስ ዴቪት ካሽ ክሬዲት ነው ማለት ያለው እሺ ከዴቪት ተነሳሽ ካሽ ክሬዲት ስትለ እንደዛ እንደ ስትጽፈው እንትን ይልባል ስለዚህ እነዚህ ዩቲሊቲ ይባላሉ እነዚህ አንድ ላይ መደመር ትችላላችሁ 200 ምናምን ብር አርጋችሁ ይሄ ቴሌፍ የመብራት የውሃ የስልክ ምናምን አገልግሎት ዩቲሊቲ ይባላሉ አንድ ላይ ዩቲሊቲ እንላቸዋለን ለብቻው ቴሌፎን ኤክስፔንስ ብትባሉ ቴሌፎን ኤክስፔንስ ይሄን ያጨመረ ካሽ ይሄን ያልት ማለት እሺ ጃንዋሪ 30 ድጋሚ ሚስሌነስ ኤክስፔንስ 50 ብር ቻሌ ቶሎበል ጃንዋሪ 30 ሜሴለኒስ ኤክስፔንስ አሃ አንተ ቀደም የሰራው ይሄንን ነው እንዴ የነገርከኝ
አዎ መጨረሻ 30 ላይ አ ስነው እንዴ እሺ በቃ ትክክል ነው መስለኔስ ኤክስፔንስ 50 ብር እና ካሽ 50 ብር እኔ ከላይኛው ነበር የጠየቅኳቸው እሺ ጃንዋሪ 30 ብር paid bill 4000 as rent for building used for what for office space prepaid expense አስተካክለ ያስሚን አቤት ሚስተር እስቲ ጃንዋሪ 30 እኛው ቢልዲንጋችን ሬንት አድርገናል ሶ እሱ ይጨምራል ካሽ ደግሞ ይቀንሳል ስለዚህ ሬንት ኤክስፔንስ ሬንት ኤክስፔንሳችን ሬንት ኤክስፔንስ 4000 ካሽ ካሽ 4000 ክራይ ነው አይደል ሬንት ፎር ቢልዲንግ ነው አይደል ክራይ ነው ፔድ ነው ከፈልን ነው አይደል ተከፍላል አዎ ተከፍላል ስለዚህ ሬንት ኤክስፔንስ እንደዚህ ያረጋችሁ ተለማመዱ እዚህ ጋር ማለላችሁ እነዚህ የአንድ ወር ነው እዚህ ጋር የሰጣችሁ ለዩነት መፍጠር አላማችን ነው ዓለም አቀፍ ተወዳዳሪ መሆን አለባችሁ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የተጠበቀ ስልጠና በመስጠት ብቁ ዜጋ ያፈራን ነው በፍላይት ኦፕሬሽን በበረራ መስተንግዶ በቲኬቲንግና ሪዘርቬሽን በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጋለን ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲኤሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል በፍላይት ኦፕሬሽን በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን እውን ያደርጋል